ሰላም ሰላም እንዴት ናችሁ ውድና የተከበራችሁ የዩቲብ ቻናል ላይ ቤተሰቦች በዛሬው የትምህርት ክፍለ ጊዜያችን ቻፕተር ማርኬቲንግ ማርኬቲንግን በሙሉ ቪዲዮ ለማየት ነው ከዚህ በፊት እየቆራረጥ ሁለት ጊዜ በፓርቷና ና በፓርቷ አርጊ ሰርች ይላችኋሉ ማለት ነው ያንን ቪዲዮ ያላያችሁ ካላችሁ ከታች ዲስክሪፕሽን ላይ ስለማስቀምጥ ያንን ማየት ትችላላችሁ ዛሬ ግን ሙሉ አላማውና ሙሉ መረዳት ያለባችሁን ነገር በአንድ ቪዲዮ አካ ይላቸው ትቻለሁ ብዙ ጊዜ ተማሪዎች አንድ ቻፕተር በአንድ ቪዲዮ ሲሆን ቀለል ስለሚላቸው በሚለው በአብዛኞቻችሁ ጥያቄ መሰረት ረጋብዬ ይህንን ማርኬቲንግ የሚለውን ቻፕተር ፋይፍን ለመረዳት እንሞክራለን ማርኬቲንግን ከመሄታችን በፊት ማርኬቲንግ እንዴት ነው መነሻው የሚለውን ስናይ ማርኬቲንግ ዘ ፋንዴሽን ኦፍ ማርኬቲንግ ኤክስቼንጅ ነው ለአንድ ግብይት ወይም የግብይት ሂደት መፈጠር ዋነኛ አላማው ምክንያቱም እንደሚጠቀሰው ኤክስቼንጅ ወይም ልውውጥ ነው ነገሮችን ስንለዋወጥ ማርኬቲንግ ይፈጸማል ማለት ነው እንዴት ሁኔታ ነው ስንል ደግሞ ኢንዊች ዋን ፓርሻሊ ፕሮቫይድ ቱ አናዘር ፓርቲ ሳምቲንግ ቫሊዩ ኢን ሪተርን ፎር ሳምቲንግ ኤልስ ኦፍ ቫሊዩ ነው ማለትም አንድ ነገር እኛ የሆነ ጥቅም ፈልገን ለሌሎች ስንሰዝ ሰዎች ደግሞ ለእኛ በዛ ጥቅም ፋንታ ከዛ ጥቅም ጋር እኩል ያለውን ሪተርን ወይ ሳምቲንግ ከመለሱልን ያን ምን እንለዋለን ኤክስቼንጁን ማርኬቲንግ እንለዋለን ማርኬቲንግ የብሮድ ሴንስ ነው ሰፋ ያለ ሴንስ እና ሰፋ ያለ መረዳትን የሚጠይቅ ሲሆን ማርኬቲንግ ኮንሲስት ኦፍ የሚያደርጋቸው ኦል አክቲቪቲ ዲዛይንድቱ ጀነሬት ኦር ፋሲሌት አን ኤክስቼንጅ ኦፍ ኢንቴንቴር ቱ ሳቲፋይ ኮማኒርስ ነው ማርኬቲንግ የሚያጠቃላቸው ነገሮች ምን ምን ብለን ስናይ ሁሉንም ሳቲፋይ የሚያደርጋቸው ሁማን ኒዶችን የሰዎችን ፍላጎት የሚያሟሉ ልውውቶችን ኤክስቼንጆችን ሁሉ ማርኬቲንግ ያጠቃላል በማርኬቲንግ ላይ መጀመሪያ የምናየው ማርኬቲንግን ዴፊኒሽን ኦፍ ማርኬቲንግ ነው ማርኬቲንግ ምንድን ነው እና የማርኬቲንግን ዴፊኒሽን እናያለን በማርኬቲንግ ዴፊኒሽን ላይ ብዙ ሰዎች የተለያየ አይነት ዴፊኒሽን ሰጥተዋል የመጀመሪያው ማርኬቲንግ ምንድን ነው የሚለው ስል ማርኬቲንግ ኮንሲስት ሶፍ አክቲቪቲ ዲዛይን ቱ ጀነሬቲንግ ፋሲሊቲ ኤክስቼንጅ ኢንቴትርቱ ሳቲፋይ ማኒ ዴ ኦር ዋንት ነው ይለናል ማርኬቲንግ የምንለው የነገሮች ልውውጥ ሲሆን የሰዎችን ኒጅና ዋንትን ለማሟላት የሚደረግ ነገር ነው ማለትም ይህን ነገር ኒድና ዋንት ምንድን ናቸው የሚለውን ነገር ፋይ ኮር ኮንሴፕትስ ኦፍ ማርኬቲንግ የሚለው ጋር እናየዋለን ማርኬቲንግ ካስ ዲፋይን ቫሬስ ወይ ነው ማርኬቲንግ በተለያዩ መንገዶች ዲፋይን እናደረገዋለን ትርጉም እንሰጠዋለን ማርኬቲንግ ግን የተለያዩ ሰዎች የተለያየ አይነት ዴፊኒሽን ሲሰጡት ከነዛም ውስጥ ፊሊፕ ኮትር በ2012 ዊሊያም ጄ ሳንቶስ በ1984 እንዲሁም ፓውል ማዞር ደግሞ በ205 ዴፊኔሽን ሰጥቶታል ማለት ነው ከዛም ውጪ በብዙዎች ዘንድ ተቀባይነት ያለው የአሜሪካን ማርኬቲንግ አሶሲሽን በ2015 ዴፊኔሽን ሰጥቶታል ይህንንም ፈተና ላይ ስለሚመጣ አብራችሁን ተከታተሉኝ። የመጀመሪያው ፊሊፕ ኮትረር ምንድን ያለው ማርኬቲንግ ሶሻል ንድ ማናጀራል ፕሮሰስ ባይ ዊች ኢንዲቪል ኦል ግሩፕ ኦብቴን ዋት ኒድ ንድ ዋን ስሮ ክሬቲንግ ኦፈሪንግ ንድ ኤክስቼንጂንግ የፕሮዳክቱ ቫሉስ ዊዛዘር ነው ማለት ማርኬቲንግ የምንለው ማናጀራል ፕሮሰስ የሆነ ነገር የምንቆጣጠረው አይነት ሂደት ሲሆን ኢንዲቪልም ሊሆን ይችላል በግለሰብ ደረጃ ወይንም በግሩፕ ደረጃ ኒድና ዋንታችንን ለማሟላት የምንፈጥረው ነገር የምናቀርበው ነገር እና የምንለዋወጠው ነገር ማርኬቲንግ እንለዋለን ሌላው ማርኬቲንግ ኢንዘ ቶታል ቢዝነስ አክቲቪቲ ይሄን ነው ዊሊያም ጀምስ ምን አለ ማርኬቲንግ የምንለው ቢዝነስ አክቲቪቲ ሲሆን ዲዛይን እና ፕላን የሚደረገው ደግሞ ምንድን ነው ፕሮሞት ን ዲስትሪቢዩት ውሃት ሳቲፋይ ፕሮዳክት ማለት ዋንትን ሳቲፋይ ለማድረግ ለማርካት ያንን ፍላጎታችን ለማርካት ማርኬቱ ላይ ታርጌት በማድረግ ኦርጋናይዜሽናል ጎወይም ወይም ያን ድርጅት ኦርጋናይዜሽን ጎል ለማሳካት የሚደረግ ነው ምን ለማለት ነው ባጭሩም ግብይት ድርጅታዊ ዓላማዎችን ለማሳካት ገቢያ ላይ ለመዋል ፍላጎት ያላቸውን ምርቶች በማቀድ ፕላን በማድረግ ዋጋ በመስጠት ፕራይስ በመስጠት በማስተዋወቅና በማሰራጨት አጠቃላይ የንግድ እንቅስቃሴውን በመደግፍ እንቅስቃሴውን ማሳደግ ወይም ኦርጋናይዜሽናል ጎላቸው ማሳካት ነው ሲል ዊሊያም ጀንስ ተናግሮ ነው ዊሊያም ጀንሰን በ1984 ይሄንን ዴፊኔሽን ሰጥቶ ነበር ሌላው ማርኬቲንግ ስ ክሬሽን ዴሊቨሪ ስታንዳርድ ኦፍ ሊቪንግ ሶሻሊቲ ነው ብሎ ፓውል ማዝሙሩ ተናግሯል ማለት ምን ማርኬቲንግ ክሬሽን እና ዴሊቨሪ ነው የሆነ ነገር ፈጥረን ለሰዎች በመስጠት የሆነ ስታንዳርድ የሆነ ሊቪንግ ሶሻሊቲ መፍጠር ነው ብሎ ማንነት ተናግሯል ፓውል ማዛሮ ተናግሯል ሌላው በስፋት የሚታየው ነገር አሜሪካን ማርኬቲንግ አሶሽን የሰጠው ዴፊኔሽን ሲሆን ማርኬቲንግ ምናለ ማናጅመንት የሆነ ፕሮሰስ ሲሆን ፕላኒንግ ኤክስኪቲንግ የሚያደርገው ኮንሴፕት ኦፍ ፕራይሲንግ ይሄንንም ቀደም እንዳልኳችው ነው ግብይት ድርጅት ዓላማዎችን ለማሳካት ገቢያ ላይ ለመዋል ፍላጎት ያላቸው ምርቶች ገቢያ ላይ ቢሆን ፍላጎት ተፈላጊነት ያላቸው ምርቶች ለሰዎች ማቅረብ ነው ብለናል ሌላው ማርኬቲንግ ዘ ኤፈርት ኦፍ አይደንቲፋይ እና ሳቲፋይ ከስተመር ነው ማርኬቲንግ ወይም ገቢያ ምንለውም ግብይት ምንድን ነው አይደንቲፋይ በማድረግ የሰዎችን ምርት አይደንቲፋይ በማድረግ ከስተመር የከስተመሮችን የደንበኞችን ኒድ እና ዋንት ሳቲፋይ ማድረግ ነው ኒድ እና ዋንት የምንላቸው ነገሮች እናቸዋለ እዚ ጋ ግን ኒድ ና ዋንት ምንድናቸው የሚለውን ለማይታክል ኒድ የምንለው የሰዎች መሰረታዊ ፍላጎት ሲሆን እነሱ ምግብ መጠለያ ልብስ እንዲሁም ደግሞ አንዳንድ ጊዜ ክብርን የመሳሰሉት ነገሮችንም ሊያጠቃልል ይችላል እዚ ጋ ኢንቮልቭስ የሚያደርገው ፋይንዲንግ ት ሁ ዩር ከስተመር ን ዘ ኒድ ነው ማርኬቲንግ ላይ ወሳኙ ነገር ምንድነው ሁ አር ዩር ከስተመር ደንበኞቻችን ማንናቸው? ት ዩ ኒድ ዋንት ነው ዋት ዘ ኒድ እነሱ ደንበኞቻችን ደግሞ ምን ይፈልጋሉ ዘ ፕራይስ ዘ እሱንም ያማከለ ነገር ነው ማርኬቲንግ የምንለው ደንበኞቻችን ነማን ናቸው ተማሪዎች ናቸው ደንበኞቻችን ወይስ ሰራተኞች ናቸው ሴቶች ናቸው ወንዶች ናቸው እያንዳንዱ ነገር መጣናት አለበት ኢንቮልቭ የሚያደረገው ነገር ደግሞ ምንድ ነው ኖሎጂ ኦል አዘር ፕሮሰስ ኦፍ አንደርስታንግ ስለምንሸጠው ነገር ሙሉ መረጃና እውቀት ሊኖረን ይገባል ምክንያቱ ስለምንሸጠው ነገር ካወቅን ያ ነገር ማን ነው የሚፈልገው ዲማንዱ የቱጋ ነው ዋንት የሚደረገው የቱጋ ነው ለየትኞቹ ኒድ ነው ለየትኞቹ ዋንት ነው ከፕራይስ አንጻር ሙሉ የሚወስንልን ይሄ ነው እውቀት ሊኖረው ይገባል ማርኬቲንግ አንሰር የሚያደርጋቸው የተወሰኑ ጥያቄዎች አሉ በዋነኝነት አራት ጥያቄዎች ተቀምጠዋል እነዚህ አራት ጥያቄዎች ምንድን ናቸው ሁ አር ማይ ከስተመርስ ደንበኞቼ ማን ናቸው ምርት ሊገዙ የሚችሉትን ማን ናቸው what are my customer need and የኔ ከስተመር የኔ ደንበኞች ምን ይፈልጋሉ ምን አይነት ነገር ያስፈልጋቸዋል ሃው ካንስ አይ ሳቲፋይ ከስተመርስ ደንበኞቼን እንዴት አድርጌ ነው ላስደስታቸው የምችለው ለከስተመሮቼ ደስታን ልፈጥር የምችለው እንዴት ነው የሚለውን ነገር ደንበኞች የኛን ምርት ወይንም የአንድን ማርኬቲንግ ባለቤት ሊሆን ይችላል የዛን ሰው ምርት ከገዙ እንዴት ነው ደስተኛ ይሆናሉ አይሆን የሚለ ነገር ራሱ መጣራት አለበት ሀው ዱ አይ ፕሮፊት አሳይ ሰርቲፋይድ ማይከስተመር ከስተመር የደንበኞችን ፍላጎት ሳቲፋይ እያደረግኩ እያረከው እነሱን ደስተኛ እያደረግኩ እኔም በዛው እንዴት ነው ትርፍ የማገኘው የሚለውን ነገር ይጠይቃል ማለት ነው እንግዲህ ይህን ይመስላል አምስት ነጥብ ሁለት ደግሞ ኮር ኮንሴፕት ኦፍ ማርኬቲንግ የማርኬቲንግ ኮር ኮንሴፕት የምንላቸው ነገሮች ምንድን ናቸው በማርኬቲንግ ውስጥ አምስት ኮር ኮንሴፕት ኦፍ ማርኬቲንግ የምንላቸው ሲኖሩ እያንዳንዳቸውን ለማየት እንሞክራለን ግን እዚህ ጋ ምንድን ነው የመጀመሪያው ኮር ኮንሴፕት የምንላቸው ኒድ ዋንት ዲማንድ የሚባሉት ለብቻቸው ይቀመጣሉ በሁለተኛ ደረጃ ፕሮዳክት ሰርቪስ ኤንድ የሚባሉት በሁለተኛ ደረጃ ይቀመጣሉ በሶስተኛ ማርኬት የሚባል ለብቸዋለን በአራተኛ ደግሞ ኤክስቼንጅ ትራንዛክሽን ሪሌሽንሽፕ የሚባል ነገር አለ በአምስተኛ ደግሞ ስተመር ካስተመር ቫሉ ና ሳርቲፊኬሽን የሚባል ነገር አለ እያንዳንዳቸውን ለማየት ንሞክር ፐርሰን አት ኒ ጊቭን ታይማስ ኤኒድ ነው የሰው ልጅ ወይም ግለሰቦ ሰዎች በማንኛውም ኤኒ ጊቭን ታይም ኒድ ፍላጎት አላቸው ኒደና ፍላጎታቸው ደግሞ አራይዝ የሚያደርገው የሚነሳው ከምንድን ነው ፊዚካል ሳይኮሎጂካል ኢምባላንስ ነው ሳይኮሎጂካል ኢምባላንስ ነው ስንባል አንድ ሰው ኒዱ ከምን ይመነሳል ኒድ የምንለው ለምሳሌ ሁማኒድ ስቴት የምናደረገው ዴፕሪቬሽን ኦፍ ሳም ቤዚክ ነው የሰዎችን ቤዚክ ለማሟላት ሲሆን ያ ነገር ከየት ይነሳል ስንል ፊዚካል ነው ስንል ከ ከሰውነታቸው ሊሆን ይችላል ሳይኮሎጂካል ባላንስ ነው ደግሞ ከውስጣቸው ይችላል ፊዚካል ነው ስንል አንድ ሰው ምግብ ካልበላ ይርበዋል ይደክመዋል አቅሚያን ያንሰዋል አይደለም ስለዚህ ምን ያስፈልገዋል ምግብ ያስፈልገዋል ምግብን እንደ ኒድ ይጠቀማል ያንን ለማሟላት ሲል ግዴታ ይፐርሰ ምን ያስፈልገዋል ያ ነገር የሆነ ለማሟላት መግዛት አለበት እሱን ነገር ከኮር ኮንሴፕቱ ስናይ ኒድ የምንለው ፒፕል ሪኳርድ ፉድ ክሎዚንግ ሸልተር ሴፍቲ ኤንድ ቢሎንጊንግ ቱ ስቲም ነው ማለት ሰዎች ምግብ ያስፈልጋቸዋል መጠለያ ያስፈልጋቸዋል ሴፍቲ ያስፈልጋቸዋል ደህንነት ያስፈልጋቸዋል ቢሊዮን ኪንግ ዲስቲም ደግሞ የሆነ እንክብካቤና ፍቅርን በዛው ልክ ነው የሚፈልጉት ማለት ነው ብዙ ጊዜ እንክብካቤና ቢሊዮን ኪንግ ስቲም የሆነ ከክብር ጉዳይ ጋር የተያዙ ነገሮች እንደዚህ የመሳሰሉት አይጠቃለሉም ክሎዚንግ ሸልተር ምናምን ነው ግን እንዳትሸወዱ እነዚህ ብቻ ሳይሆን ሴፍቲ ና ቢሎንግንግ ንድስቲምም ለሰው ልጅ ኒድ ናቸው መሰረታዊ ፍላጎት ናቸው ዋንት የምንለው ምንድን ነው ዋንታር ዲዛይር ናቸው ፎር ስፔሲፊክ ሰርቲፊኬሽን ኦፍ ኒድ ነው የሆነ ኒዳችንን ለማሟላት ስፔሲፊክ የሆነ ነገር አሁን ለምሳሌ ምግብ ምንድ ነው ምግብ ኒድ ነው ነገር ግን አሁን የሆነ ሰው ሲድሞ ያገኘውን ሊበላ ይችላል ነገር ግን እኔ በርገር ብቻ ነው ብላት ንፈልገው ካለ የሚጣፍጥ ነገር ብቻ ነው ብላት ንፈልገው ካለ ያ ምንድ ነው ዋንት ነው ዲዛይን የሚያደርገው ስፔሲፊክ የሆነ ሰርቲፊኬሽን ነው ሁማን ዋንቶች አር ኮንቲኒስሊ ይደረጋሉ ቁጥጥር ይደረጋሉ ይቀረጻሉ ሼፕ ማለት የሆነ ሼፕ ይፈጠርላቸዋል ሲባል ለምሳሌ ወይም ርሼፕ ይደረጋሉ ሲባል በማህበረሰባዊ ጫና ሊሆን ይችላል ኢንስቲትዩሽናል ሊሆን ይችላል ኢንስቲትዩሽናል ነው ስንል በቸርች በቤተ ክርስቲያኖች በትምህርት ቤቶች በቤተሰብ በቢዝነስ ኮፕሬሽን በመሳሰሉ ሼፕ ይደረጋሉ ለማስረዳት ያክል ዋንት ላይ በቤተ ክርስቲያኖ ስንል ቤተ ክርስቲያን ላይ ነጠላ መልበስ ለምሳሌ ሴሊ ስትሄድ በግዴታ ምን ማድረግ አለባት አሁን በኢትዮጵያ ኦርቶዶክስ ተዋህዶ መሰረት አንድ ሴ ስትሄድ ነጠላ መልበስ አለባት አደለ ነጭ ልብስ ብንለብስም ይመከራል እንደ ቤተ ክርስቲያን ብዙ ጊዜ ነጭ ልብስ ነው ያ ምንድን ነው ስፔሲፊክ የሆነ ነገር ነው አሁን በማህበረሰቡ ሼፕ ተደርጓል አሜሪካ ሀገር ቢሆንኩ ኖርማል ነው አይደል ግን እዚህ እንደ ማህበረሰብ ሼፕድ ይደረጋል ስንል ኢንስቲቱሽናል ሼፕድ ሌላው ስኩል ላይ በምናይበት ጊዜ በትምህርት ቤት እንዴት ነው ሼፕድ የሚደረገው ስንል ትምህርት ቤት ላይ ዩኒፎርም እንድንለብስ እንገደዳለን አደለ ያ ምንድነው ሼፕድ ስንደረግ ነው ልብስ እኮ ኖርማል ልብስ መልበስ እንችላለን አደለ ስለሚያስፈልገን ኒድ ስለሆነ ግን ዋንት ላይ ስንመጣ አረንጓዴ ልብስ ልበሱ ከተባለት ልክ እንደዛ ማለት ነው ኤግዛምፕል የፐርሰን ኒድ የፉድ በት ዋንት ኤስ ነው የሰው ልጅ ምግብ ይፈልጋል ነገር ግን ስፓጌቲ ነው የምርጫው ከሆነ ዋንት ነው የሰው ልጅ ውሃ መጠጣት ይፈልጋል ነገር ግን ኮካኮላ ነው መጠጣት ንፈልገው ካለ ይህ ነው ዋንት ነው ዲማንድ የምንለው ነገር አለ ዲማንድ ደግሞ የምንለው ምንድን ነው ዲማንዳ ዋንተ ስፖር ነው ዲማንድ ወይም ፍላጎት የምንለው ለአንድ ነገሮች ያለ ፍላጎት ለተወሰኑ ነገሮች ያለን ፍላጎት ሲሆን ዛታር ባክድ ባይ አቢሊቲ ንቪሊንግነስቱ ባይዘም ነው ይሄ ነገር ደግሞ የሚደገፈውና ሰፖርት የሚሆነው እንደ ጀርባ ጥንት የሚታየው ምንድነ ዊሊንግነስቱ ባይዘም አንደኛ ያንን ነገር ለመግዛት ፍላጎትና አቅም ሊኖረን ይገባል ዲማንድ ላይ ማለት ቢካም ዲማንድ ዋንቶች እነዚህ ስፔሲፊክ የሆኑ ዋንቶች ምን መሆን ይችላሉ ዲማንድ መሆን ይችላሉ ወይን ሲባል ደግሞ ሰፖርትድ ባይ ፐርንግ ፓወር የሆነ ሰው የሆነ አቅም መግዛት በመግዛት አቅም ካለው እና ዋንት ከፈለገ ዲማንድ ሊሆን ይችላል ማለት ያንን ነገር በርከት አድርጎ ሲገዛ ምናምን እንደ ዲማንድ እንደ ፍላጎት ይታያል ሌላው ካምፓኒስ መስት ዜር ፎር ሜር ኖት ኦን ሀው ፒፕል ዋንት ዜር ፕሮዳክት በት ሞር ኢምፖርታንት ሀው ውድ አክ ቢ ንግ አብልቱ ባይት ነው ካምፓኒዎች ማጥናት ያለባቸውን ነገር ነው ሰዎች ሀው ማኒ ፒፕል የኛ ምርት ምን ያክል ሰዎች ገዙ ሳይሆን ምን ያክል ሰዎች የእኛ ምርት ሊገዙት ፍቃደኛ ናቸው የሚባል ነው የሰው ልጅ እኮ የሆነ ንቃ የሚገዘው ከሆነ ሱቅ ሄዶ ወይም ከሆነ ቦታ ሄዶ አማራጭ ስላጣም ሊሆን ይችላል ነገ አማራጭ ሲኖረው ያንን ነገር ትቶ ሊሄድ የሚችልበት ቻንስ አለ ስለዚህ ነው ይሄ ነገር የእኛን ምርት ለመግዛት ሰዎች ምን ያክል ፍቃደኞች ናቸው አስኮምፒተተር ቢኖረን ተፎካካሪ ቢኖረን ራሱ የእኛ ምርት ሊገዛ ይችላለ የሚለው ነገር ከግምት ውስጥ መግባት አለበት በአንድ ካምፓኒ ውስጥ ሌላው ፕሮዳክት ፕሮዳክት ምንድን ነው የሚለውን ስናይ ነው ማንኛውም ነገር ግን ዛት ካምቢ ኦፈርድ ሳቲፋይ ኤኒዶር ዋንት የሰዎችን ኒድና ዋንት ሳቲፋይ የሚያደርግ የሰዎችን ፍላጎት እና የሚያስፈልጉ ነገሮችን ማሟላት የሚችል ነገር ምንድን ነው ማንኛውም ነገር ፕሮዳክት ምርት እንለዋለን ፕሮዳክት ብሮድሊ ክላሲፋይድ የሚደረገው አስታንጄብል ና ኢንታንጄብል ፊቸር ነው ፕሮዳክት ታንጄብል ነው እና ነው ስንል መጽሐፋችሁ ላይ የለም ነገር ግን ፕሮዳክትና ሰርቪስ የሚባል በባለፈው ቻፕተር በቻፕተር ፎር በደንብ ለማብራራ ሞክር ያለው ፕሮዳክት የምንለው ታንጀብል የሆነ ለሰዎች ሊሰጥ የሚችል ነገር ሲሆን ሰርቪስ ደግሞ ኢንታንጄብል ነው ልናየው አንችልም ፕሮዳክት ስንል ያመረት ነው ምርት ሲሆን ያንን ነገር ለሰዎች እንዴት ነው አሁን ፕሮዳክት ስንል ሳሙና አምርተን ለሰዎች ከሰጠን ያ ፕሮዳክት ነው የምንለው ታንጅብል ነው በሰዎች እጅ ደርሷል ሰዎች ሞክረታል ኢንታንጅብል ነው ስንል ሰርቪስ ለምሳሌ እኔ እናንተን ሳስተምር አገልግሎት ለእናንተ ሲሰጥ ምንድነው ኢንታንጅብል በሆነ መልኩ ነው ማለት ነው በተረፈ የባለ ቪዲዮ ማየት ትችላላችሁ ይህም ቪዲዮ እንደጨረሳችሁ ይህ ላይ ስለማስቀምጥላችሁ እሱ ማየት ትችላላችሁ ምናልባት አልነገርኳችሁም እንጂ ይህን ቪዲዮ ላይክ በማድረግ ቀጣይ ሌሎች እንደዚህ አይነት ኔክስት ፓርት እንዲሰራ ሞቲቬሽን ልትሆኑ ትችላላችሁ ማለት ነው ሌላው ቫሊዩ ኮስት ኤክስቼንጅ የሚሉትን ለማየት እንሞክር ቫሊዩ ማለት ከስተመር ስቲሜት ኦፍ ዘ ፕሮዳክት ኦቨርል ካፓሲቲ ቱ ሳቲፋይ ሂስ ኦር ነው ቫሊዩ ማለት ከስተመር የሚገምተው የሆነን ነገር ኤስቲሜት ሲያደርግ ለምሳሌ ኦቨርል ካፓሲቲ ለአንድ ነገር የሚሰጠው ግምት ለአንድ ምርት የሚሰጠው ግምት ቫሊዩ እንለዋለን ነው አሁን ለምሳሌ የሆነ ነገር ለመግዛ ፈልገን ለዛ ምርት የምንሰጠው ግምት ቫሊዩ እንለዋለን ኮስት ደግሞ የምንለው ከገንዘቡ ከውጭ አንጻር ሲሆን አማውንት ኦፍ መኒ ዛታር ጎንግ ቱ ቢ ኤክስፓንድድ ቱ አልረዲ ኢን ፕሮዳክት ነው ኮስት የምንለው ደግሞ አማውንት ኦፍ መኒ ነው የምናወጣው ገንዘብ ለአንድ ነገር የእኛ ኒድና ዋን ሳቲስፋይ ለማድረግ ለማርካት እኛ ፍላጎታችን ለማስደሰት የምናወጣው ወጪ ኮስት እንለዋለን ኤክስቼንጅ ምንድን ነው ኤክስቼንጅ ስንል አክቶፎ ቴኒንግ ፕሮዳክት ሲሆን ያንን የምንፈልገውን ፕሮዳክት ፍሮም ሳምበዲ ኦፈሪንግ ሳምቲንግ ኢን ሪተርን ነው ኤክስቼንጅ ማለት ልውውጥ ሲሆን እኛ የሆነ ነገር እንሰጣለን ለሰዎች ደግሞ ማለት ከሰዎች ስንቀበል እኛ ለሰዎች ደግሞ የምናደረጋለን በምትኩ ያንን ነገር ኢኳል የሆነ ቫሊዩ ደግሞ እንሰጣለን የሃምሳ ብር እቃ ከገዛን ሃምሳ ብር እንሰጣለን ልክ እንደዛ ኤክስቼንጅ የምንለው ልውውጥን ነው ትራንዛክሽን ደግሞ ምንድን ነው ትራንዛክሽን ምንድ ነው የሚለውን ስናይ ትሬድ ኦፍ ቫሉ ቢትዊን ቱ ፓርቲስ ነው በሁለት ፓርቲዎች መካከል ያለ ልውውጥ ሲሆን በሁለት ግለሰቦች ያለ ልውውጥ ትራንዛክሽን እንደዋለን ትሬድ ቫሉ ነው የትሬዱ ላይ ያለው ቫሉ መጠን ነው ትራንዛክሽን ብዙ ጊዜ ተማሪዎች ባንክ ተማሪዎች ከሆናችሁ ባንክ ላይ ምናም ብር ስታውጡ የትራንዛክሽን ሪፈረንስ ማ ያ የገንዘብ ልውውጥ ያደርጋችሁበት ትራንዛክሽን ነው ይህም በማርኬት ውስጥ ትራንዛክሽን የሚባል ነገር አለ ሌላው ማርኬት ምንድን ነው ማርኬት ወይም ገበያ የምንለው ኮንሲስት የሚያደርጋቸው ነገሮች አሉ የሚይዛቸው ነገሮች አሉ የመጀመሪያው ፖቴንሻል ከስተመር ሲሆን ሌላው ደግሞ ፖቴንሽል ከስተመር ሼሪንግ ኤፓርቲኩላር ኒድ ኦር ዋንት ሁሜት ቢ ዊሊንግ ነው ማርኬት ገቢያ ማለት ገቢያ የምንለው ምንድን ነው ሰዎች የሆነ ነገር ከፍለው የሆነ ነገር የሚያገኙበት ነው አይደለ አቢሊቲ ነው መቻል የሚችሉበት የሆነ ነገር የሚለዋወጡበት ኤክስቼንጅ የሚያደርጉበት ነገር ገቢያ እንለዋለን ይህኛው እነዚህን ኮንሴፕቶቹን ለመረዳት ሞክሩ ቫሊዩ ምንድነው ኮስት ምንድነው ኤክስቼንጅ ምንድነው ትራንዛክሽን ማርኬት ምንድነው ፕሮዳክት ነው? የሚሉትን ነገሮች በደንብ ለማየት ሞክሩ የተወሰነ ፈተና ላይ ሊያመጧቸው ይችላሉ ፋይ ኮር ኮንሴፕት ኦፍ ማርኬቲንግ ምንድን ናቸው ተብሎ ሊስት አርጉ ልትባሉ ስለምችሉ ከዛ አንጻር ያዟቸው እንግዲህ እነዚህን ይመስላሉ ፋይ ኮር ኮንሴፕት ኦፍ ማርኬቲንግ የሚባሉት ሌላው አምስት ነጥብ ሶስት ኢምፖርታንስ ኦፍ ማርኬቲንግ እናያለን ይህም የማርኬቲንግ ጥቅም ሲሆን የከስተመር ፐርቼዝ የፕሮዳክት ቢኮዚት ፕሮቫይድ ሳርቲፊኬሽን ነው ደንበኛ ይከፍላል ለምን የእሱን ሳርቲፊኬሽን ስለተደረገ የእሱ ደስተኛ ስለሆነ የእሱ እርካታ ስላገኘ ደንበኛ ይከፍላል ዛት ስ ሳምቲንግ ዛት ሜክ ፕሮዳክት ኬፕብል ኦፍ ሳርቲፋይ ዋንቲስ ኤቲስ ዩቲሊቲ እንለዋለን ዩቲሊቲ ወይም አገልግሎት መጠቀሚያ የምንለው ነው ፕሮዳክት ካፓብል የሆነን ሰዎችን ማስደሰት የሚችል ነገር ዩቲሊቲ እንለዋለን ኤንድ ኢቲ ማርኬቲንግ ዛት ማች ኦፍ ፕሮዳክት ዩቲሊቲ ነው በማርኬቲንግ ውስጥ አብዛኛው ፕሮዳክት ዩቲሊቲ አገልግሎትንና የከስተመር ኒድን ከማርካት አኳያ ክሬትድ ይሆናሉ ይፈጠራሉ ዘን ፖቴንሻል ባየር አቅም ያላቸው ገዢዎች ከዛ ምን ያደረጋሉ ኢንፎርምድ ይደረጋሉ አባወት ዘ ፕሮዳክት ኤግዚስታንስ ምርት መኖሩን ኤግዚስታንሱን ኢንፎርም ይደረጋሉ ማወቅ አለባቸው እኛ ያመረት ነው ምርት ለሌሎች ሰዎች መታወቅ አለበት እኛ እንዳመረትን ለምሳሌ ይሄ ን የሚሰራው ቪዲዮ ልክ እንደ ምንድን ነው መታየት ያለበት ልክ እንደ ማርኬቲንግ ላይ እንደሚወጣ ቅድ በኋላ ነግራቸዋሉ አይዲያ ምናምን እውቀት ቴክኖሎጂ የመሳሰሉት ገቢያ ላይ ይወጣሉ አሁን ይሄ ላይ ስለክ ዩቲብ ላይ እንደዚህ አይነት ቪዲዮ ለቅ ያለው ቴሌግራም ቻናል ለቃለው ያ ኢንፎርም አቅም ላላቸው ዋይፋይ ለሚያገኙ ሰዎች ተማሪዎች ይህን ነገር ምን ሼር አደረግላቸዋለሁ ስለዚህ ምንድነው ኤግዚስታንሱን ኢንፎርም አርግ ያለው የፕላሽ ኢትዮጵያ የሚባለ ቻናል ማርኬቲንግ ቻፕተር ፋይፍን ቪዲዮ በጥራት ሰርቷል ብላችሁ ኢንፎርም ሳረጋችሁ ምንድን ነው እናንተ መታችሁ ታይታላችሁ ልክ እንደዛ ኢንፎርሜሽን ቤኔፊቱ ኦፈር ማድረግ ስሩ ቫሪስ ፎርምስ ፕሮሞሽን በተለያዩ የፕሮሞሽን አማራጮች በቴሌ አሁን ለምሳሌ ከዩቲዩብ አንጻር አየት እንጂ ሌሎች ምርቶች ብታመርቱ በተለያዩ ወይንም መንገድ ፕሮሞት ማድረግ ትችላላች። መጨረሻ ላይ እናየዋለን በዚህ ቻፕተር ላይ ፕሮሞሽን አለ ፕሮሞሽን የምናደረግባቸው መንገዶች የመሳሰሉት በርከታ አድርገን ለማየት እንሞክራል እንግዲህ እዚህ ጋር ዩቲሊቲ ምንድን ነው የሚለው ነገር ነው ማየት ያለብ ና ታይፕስ ኦፍ ዩቲሊቲ የሚባሉት ነገሮች ምን ምንድን ናቸው የሚሉትን ለማየት ታይፕስ ኦፍ ዩቲሊቲ ላይ አጠቃላይ ምን ያክል ዩቲሊቲዎች አሉ አምስት አይነት ዩቲሊቲ አለ የመጀመሪያው ፎርም ዩቲሊቲ ፕሌስ ዩቲሊቲ ሶስተኛ ታይም ዩቲሊቲ አራተኛ ኢንፎርሜሽን ዩቲሊቲ አምስተኛ ደግሞ ፖሰሽን ዩቲሊቲ የምንለው ነገር አለ የመጀመሪያው ፎርም ዩቲሊቲ የምንለው ነገር አለ ፎርም ዩቲሊቲ ምንድነው ነው ፎርም መጀመሪያ ደረጃ የሚያዘው ነገር ከፕሮዳክሽን ወይም ከምርት ነው ማለትም ፊዚካል ሊሆን ይችላል ኬሚካል በአንድ በፊዚካልም ሆነ በኬሚካል ለውጥ የምናደርገው ነገር አንድን ምርት ቫሉብል እንዲሆን ያደርገዋል በጣም አንድ ምሳሌ ልስጣችሁ የሆነ እንጨት አለ የሆነ ትልቅዬ ዋርካ አለ ያንን ዋርካ ፈላልተን ብንሸጠው ለማገዶ አንድ በስንት ብር ልንሸጠው እንችላለን ኦልሞስት አስር ሺህ ብር ዋርካ ነው ነገር ግን ያንን ዋርካ በስነ ስርዓት ቆራርጠን ሰርተን ሶፋ ሰርተን ምናምን ብንሸጠው መቶ ሺ ሁለት መቶ ሺ ብር እናተርፋለን ፎርም ዩቲሊቲ ማለት የሆነ ነገር ቀይረን አሻሽ ለማቅረብ ነው ለምሳሌ ኮንቨርቲንግ ራው ማቴሪያል እንቱ ፋሽኔትድ የሆነ ሱሪ ምናምን መቀየር የሆነን ምርት ወደ ፋሽኔት ብንቀይረው ያ ምንድ ነው ፎርም ዩቲሊቲ እንለዋለን የሆነን ነገር ፎርም መፍጠር ማለት ነው በሁለተኛው ፕሌስ ዩቲሊቲ የሚባል ነገር አለ ፕሌስ ዩቲሊቲ ማለት ኤግዚስትንስ ወይን የፕሮዳክትስ ሬድ አክሴሲብል ቱ ፖቴንሻል ከስተመር ነው ይህ ማለት ፕሮዳክቶችን ሬድሊ አክሴሲብል ማድረግ በሆነ ቦታ ላይ ፖቴንሻል ከስተመሮች ለደንበኞቹ እንዲያገኙት ማድረግ በአካባቢያቸው እና በቅርበት ሶስተኛ ታይም ዩቲሊቲ አለ ታይም ዩቲሊቲ ማለት ዩዛ ሚንስ ሃቪንግ የፕሮዳክት አቬሌብል ኮይን ዩዋንቲት የሆነ ሰው አንድን መት ሲፈልገው በሰአቱ እንዲያገኝ ማድረግ ለምሳሌ ደፍተር ተማሪዎች መቼ ነው የሚፈልጉት ደፍተር የሚፈልጉት ሞስት ኦፍ ዘ ታይም መስከረም ላይ ነው አደለ በዛን ሰዓት ደፍተር ብናቀርብላቸው ታይም ዩቲሊቲ ነው በፈለግነው ሰዓት በፍጥነት ሲገኝ ማለት ምናልባት አሁን ለምሳሌ ታይም ዩቲሊቲ ስንል ትንቲፎር ሃወር ሰበን አገልግሎት ለ ሰጠን ማለት ታይም ነው ማለት ነው ምናልባት ፕሌስ ዩቲሊቲ ምሳሌ ለመስጠት ያክል በር ነው ምሳሌ የሚሰጣችው ፕሌስ ዩቲሊቲ ላይ እንደምሳሌ ስቶር ፎር ከስተመር ፐርቼዝ ነው ማለት አሁን ለምሳሌ ሺፒንግ ፍሬሽ ፍሩቶቹን የሆነ ምርት ፍረሽ ፍሬሽ ፍሩቶችን ብዙ ጊዜ ምርት የሚመረተው ገጠር ነው አደለ ያንን ገጠር ያመረት ነው ምርት ለከተማው ማህበረሰብ ቶሎ ፍረሽ እንደሆነ ሳይበላሽ ማድረስ የምንለው ነገር ፕሌስ ዩቲሊቲ ጋር እንደምሳሌ ልትጠቀሱ ትችላላቸው አራተኛ ኢንፎርሜሽን ዩቲሊቲ ነው ኢንፎርሜሽን ዩቲሊቲ ምንድን ነው ኢንፎርሜሽን ዩቲሊቲ ስ ክሬተድ ባይ ኢንፎርሚንግ ፐርስፔክቲቭ ኦፍ ባየር ነው ዛት ፕሮዳክት ኤግዚስት ነው ማለት ኢንፎርሜሽን ዩቲሊቲ ስንል የሆንን ምርት እያመረተ መሆኑን ለከስተመሮቻችን በተለያየ በአድቨርታይዚንግ በፕሮሞሽን እና በመሳሰሉት ማሳወቅ ሲሆን አንለስ ዩ ኖ ዘ ኤግዚስት ን ር ዩ ካን ዘ አስ ነገር ግን አንድ ምርት መመረቱን ከስተመሮች እና ፖቴንሻል ባየሮች ካላወቁት ምን ጥቅም አለሁ እኛ ያንን ምርት ማምረታችን ምክንያቱም ማ ይገዛናል ከሚለው አንጻ አምስተኛ ፖሰሲሽን ዩቲሊቲ እንግዲህ ፖሰሽን ዩቲሊቲ ማለት ምን ማለት ነው ስንል ፖሰሽን ዩቲሊቲ ክሬትድ ኮይን ከስተመር ባይ ዘ ፕሮዳክት አንድ ከስተመር ያንን ፕሮዳክት ሲገዛ ዛቲስ ኦነርሽፕ ትራንስፈርቱ ዘባይር ይሄ ነገር በጣም ወሳኝ ነው በባለፈው ቪዲዮ ነው ትንሽ በስነስርዓት ማለት ነው ዩቲሊቲ ማለት አንድ ደንበኛ አንድ የሆነ ድርጅት ሳሙና ያመርታል ሳሙና ካመረተ ወዳ ው ሳሙና ካመረተ ወዳ ያንን ሳሙና ሲሸጥ በሀምሳ ብር አምርቶ ያንን ሳሙና ሲሸጥ የተገዛው ሳሙና ፖሰሽን ዩቲሊቲ ለገዢ ይሆናል ማለት ነው የሆነ ሰው መኪና መረተ መኪናውን ሲሸጥለት ለሆነ ድንበኛ ያ ነገር ፖሰሽን ዩቲሊቲ እንለዋለን ኦነርሽፕ ትራንስፈርቱ ዘባየር ከዛ ወዳ የዛ ነገር ባለቤቱ ማነው ነው ነው ማለት ነው እሺ አምስት ነጥብ አራት ማርኬቲንግ ፊሎሶፊ ማርኬቲንግ ፊሎሶፊን የምትለዋን ካየን ምያት ስቲ ማርኬቲንግ ፊሎሶፊ ማለት የማርኬቲንግ ፍልስፍና ላይ ማርኬቲንግ ስ አክቲቪቲ ነው ሹድ ቢ አንደር ዌል ቶት ኦፍ አወር ፍሎሶፊ ነው ኤፊሽንሲ ኤፌክቲቭነስ ሶሻል ሪስፖንስ ማርኬቲንግ የመሳሰሉትን ኤፊሽንት ስንል በበቂ ሁኔታ ኤፌክቲቭ በጥሩ ሁኔታና እና በመሳሰሉ ሶሻል ሪስፖንሲቢል ኦፍ የሚያካተት ሲሆን ማርኬቲንግ ፊሎሶፊ ሲክስ ኮምፕሊቲንግ ኮንሴፕቶች አሉት ስድስት መሰረታዊ ኮንሴፕቶች ሲኖሩት አንደር ች ኦርጋናይዜሽን ካንቹስ ቢ ኮንዳክት ዜር ማርኬቲንግ አክቲቪቲ ኔምሊ የሆነ ድርጅት ነዛን ሲያካሄድ ደግሞ የሆነን ማርኬቲንግ ሲያካሄድ እነዚህ ነገሮች ይጠቀማል የመጀመሪያው ፕሮዳክሽን ኮንሴፕት ከዛ ሁለተኛ ፕሮዳክት ኮንሴፕት የመጀመሪያው የማምረት ከዛ ደግሞ የምርት ሂደት አለ ዘሴሊንግ ኮንሴፕት አለ የሽያጅ ኮንሴፕት አለ ማርኬቲንግ ኮንሴፕት አለ የገቢያ ሁኔታ ኮንሴፕት አለ እነሱ መረዳት አለብን በፍልስፍናው እንዴት እንደሆነ ሶሽቲ ማርኬቲንግ ደግሞ ከማህበረሰብ አንጻር ያለውን ኮንሴፕት መረዳት አለብን ኤንድ ሪሌሽንሽፕ ማርኬቲንግ ኮንሴፕት እንዲሁም ከማርኬቱ ጋርና ከገዢ ጋር ያለውን ሪሌሽንሽፕ ማየት አለብን ሁሉንም እያብራራን ለማየት እንሞክራለን ማርኬቲንግ ፊሎሶፊን ዲፕ በሆነ መንገድ በሚገባችሁ መንገድ ለመረዳት እንሞክራለን የመጀመሪያው ፕሮዳክሽን ኮንሴፕት ፕሮዳክሽን ኮንሴፕት ስ ኦፍ ኮንሴፕት ን ቢዝነስ ፈተና ላይ ትመጣለች የፕሮዳክሽን ኮንሴፕት ኦልደስት ኮንሴፕት ውስጥ ቢዝነስ ነው በጣም ያረጀ የቆየ የጥንት የሆነ ሀሳብ ነው ፕሮዳክሽን ኮንሴፕት ዘ ከስተመር ዊል ፋቨር ፕሮዳክት ዋዝ ዘ ዋይድ ሊያቤል ቪሌን ሎ ኢን ዘ ኮስት ፕሮዳክሽን ኮንሴፕት ማለት አላማው ማህበረሰቡ ሊገዛ የሚችለው ነገር ምንድን ነው በብዛት የሚገኝ ና በዋጋ ዝቅተኛ የሆነ ምርት ነው ማለት ነው ዋይድ ሊያቤል ቪል ና ሎ ኮንሴፕት ሎ ኮስት በቃ ፕሮዳክሽን ኮንሴፕት ምንድ ነው ከተባላችሁ ዋይድሊ አቬሌብል በብዛት ና በአነስተኛ ዋጋ የሚገኝ ነገር ፕሮዳክሽን ኮንሴፕት ላይ ሰዎች ይገዛሉ ማናጀራል ፕሮዳክሽን ኦሪንትድ ኦርጋናይዜሽን ኮንሰንትሬት የሚያደረጉት አቺቪንግ ሃይ ፕሮዳክሽን ኤፊሽንሲ ንድ ዋይድ ዲስትሪቢሽን ነው ምንድ ነው ማኔጅመንት ፕሮዳክሽን ኦንት የሚያደርጉት እነዚህ የምርት ሂደት ተቆጣጣሪዎች የሚያስቡት ነገር ምንድን ነው ሃይ ፕሮዳክሽን በሰፊው በማምረት በዋይድ የሆነ ዲስትሪቢሽን መፍጠር ነው ዋይድ ዲስትሪቢሽን ሲያደርጉ ለምሳሌ ለዚች ቤስት ኤግዛምፕል አንድ ሀገር ልስታችሁ ቻይና ቻይና ምርቶችን ታምርታለቻ በዝቅተኛ ሂሳብ ነው ለሰዎች የምሸጠው በሰፊው ነው የምታመርተው ገቢያውን ያጥለቀለቀው የቻይና ምርት ነው አያቸው አይደለ ይህን ነው በዝቅተኛ ምርት በሰፊ መጠን ገቢያው ማጥለቅለቅ ዘ ፕሮዳክሽን ኮንሴፕት እንለዋለን ዘ ፕሮዳክት ኮንሴፕት ምንድን ነው አዘር ቢዝነስ ጋይድድ ባይ ዘ ፕሮዳክት ኮንሴፕት ነው ዘ ፕሮዳክት ኮንሴፕት ሆልድ የሚያደርገው? consumers will favor those products that offer the most quality, performance and innovation future. Product concept is the most quality of the customer. Most quality is the most performance of Innovative feature is the most important thing to Managers in the product-oriented organization Bezi product oriented organization yalut demo manager uchinata kodatarioch focus miyadergut እና አቅማቸውን ሱፐሪር የሆነ ፕሮዳክት የተሻለ ምርት በማምረትና ኢምፕሩቪንግ ዘም ኦቨር ታይም ነው በጊዜ ሂደትም እነዛን ያመረቷቸውን ምርቶች በማሻሻል ላይ ነው ማለት ነው አንደርዚስ ኮንሴፕት በዚህ ኮንሴፕት ላይ ማናጀራል አስዩ የሚያረጉት ገዢዎች አድማየር የሚያደረጉት ዌል ሜድ ፕሮዳክት በስነ በጥሩ ሁኔታ የተሰሩ ምርቶችን ካን አፕሪሽት ፕሮዳክት ኳሊቲን ፐርፎርማንስ በማድረግ እነዛን በጥራትና በፐርፎርማንሳቸው የተሻሉ ነገሮችን በመግዛት ላይ ነው ፕሮዳክት ኮንሴፕት እንግዲህ ኳሊቲን ፐርፎርማንስ ና ኢኖቬቲ መሆኑን መረዳት መቻል አለብ። ሶስተኛ ዘሴሊንግ ኮንሴፕት ንድ ሴልስ ኮንሴፕት የምንለው ዘሴሊንግ ኮንሴፕት የሚያደረገው ሆልድ የሚያደረገው ዛት ከስተመር ኢፍ ሊፍት አሎኒ ዊል ኦርዲናሪ ኖት ባይ ኢነፍ ኦፍ ዘ ኦርጋናይዜሽን ፕሮዳክት ይህም ማለት ምንድነው ዘሴሊንግ ኮንሴፕት የሚይዘው ነገር የሆነ ምርት ብቻውን ራሱ ቢቀር ከስተምር ላይ ይችላል ማለት አሁን ለምሳሌ የሞተ ነገር የምታቀርቡ ከሆነ ብቸኛ አማራጫችን ያ ነገር እንኳን ቢሆን እንኳን ልንቶ የምንችልበት አለ ለምሳሌ የሆነ ቦታ ላይ ኔ ሱቅ ብስኩት ልገዛው ሀዩ ብስኩቱ ድቅቅ ብሏል ማለት የሆነ በቃ በጣም ለመብላት አይመችም ሌላ ቦታ ዘ አካባቢ ሱቅ የለም ስለዚህ ብቸውን የርኩት ምክንያቱም አማራጭ ባይኖረኝ ራሱ ተተውታላችሁ ትተውታላችኋል ዘሴሊንግ ኮንሴፕት ከዛ ጋር ነው ኮንሴፕቱ ሱ የሚያደርገው ከስተመርስ ታይፒካሊ ሾ የሚያደረጉት ባይንግ ኢነርሻ ኦፍ ሬዚስታንሴድ መስትቢ ኮክስድ ኢንቱ ዘ ባይንግ ነው ወደ ገቢያው ውስጥ ከመሳብ አንጻር ነው ከስተመሮችን ዘ ኮንሴፕት ኦፍ ሴል ማለት እንዲገዙት ያንን ምርት እንደ መጀመሪያ አማራጭ አድርገው እንዲገዙት ከማቅረብ አኳያ ነው ዘ ሴሊንግ ኮንሴፕት የምንለው አራተኛ ዘ ማርኬቲንግ ኮንሴፕት የሚለው እንመል ማርኬቲንግ ኮንሴፕት ቢዝነስ ፊሎሶፊ ሲሆን ቻሌንጅ የሚያደረገው ስሪ ኮንሴፕቶች አሉ ሶስት ነገሮች አሉ የመጀመሪያው ሚቲንግ ኒድ ፕሮፌሽቢሊቲ ፋይንድ ዋንትስ ኤንድ ፊልስ ዛም ላብ ዘከስተመር ኖዘ ፕሮዳክት የሚባሉ ነገሮች አሉ እስቲ እንመለከታቸዋለን ዘ ማርኬቲንግ ኮንሴፕት ወልድ የሚያረዙ ዘ ኬቱ አቺቪንግ ኦርጋናይዜሽን ጓል ኮንሲስት ኦፍ ቢንግ ሞር ኢፌክቲቪሊ ኤንድ ዘን ኮምፒታተርስ ኤንድ ኢንተግሬትድ ማርኬቲንግ አክቲቪቲዎች እና ተዋር ዴተርማይን ኤንድ ሳቲፋይ ኒድ ኤንድ ዋንቶ ዘ ታርጌት ማርኬት ነው ማርኬቲንግ ኮንሴፕት ሳቲፋይ የሚያደረገው ነገር ሞር ኢፌክቲቭ ሆነን የተሻለ ሆነን ተፎካካሪ ሆነን በመቅረብ ኢንተግሬትድ ሆነ ከሰዎች ና ከማህበረሰቡ ጋር አብረን በመጓዝ ከማህበረሰቡ ጋር የሚፈልገውን ነገር በማቅረብ እዛ ማህበረሰብ ላይ ጠልቆ በመግባት ስኬታማ እንድንሆን የሚያደረገን ሲሆን ማርኬቲንግ ኮንሴፕት ኤክስፕረስድ የሚደረግባቸው ብዙ ከለር ፍልዋዮች ሲኖሩ የመጀመሪያው እንደነገርኳቸው ሚቲንግ ኒድ ፕሮፊቲቢሊቲ ነው ስብሰባዎች ውይይቶች ስኬታማ ያደርጋሉ ብሎ ያምናል ማርኬቲንግ ኮስ ፋይንድ ዋንት ሴንድ ፊልዘም ነው ዋንቶች የሚያስፈልጉ ነገሮች ምንድናቸው በማለት እነሱን ማሟላት የጎደለውን ነገር ማሟላት ላይ ላፍ ዘ ከስተመር ኖዘ ፕሮዳክት መውደድ ያለብን ደንበኞቻቸውን ነው እንጂ ምርቱን አይደለም። ደንበኞቻችንን ግን ከወደድን ምርቱንም እንወደዋለን ልክ እንደዛ ነው ማርኬቲንግ ኮንሴፕት አምስተኛ ሶሽታል ማርኬቲንግ ኮንሴፕት ሶሽታል ማርኬቲንግ ኮንሴፕት ምንድን ነው የሚለውን ሶሽታል ማርኬቲንግ ኮንሴፕት ምንድን ነው የምንለው ይሄ የማህበረሰቡን ዌልቢንግ እና ደህንነት ከመጠበቅ አንጻር ሲሆን ዘሶሻሊቲ ማርኬቲንግ ኮንሴፕት ሆልድ የሚያደርገው ዛ ዘ ኦርጋናይዜሽን ሹድ ዋንት ኢንተረስት ኦፍ ታርጌት ማርኬት ነው የሆነ ማርኬቱ ላይ ሰዎች የሚፈልጉትንና የሚያስፈልጋቸውን ነገር ታርጌት ታርጎ የሚሰራ ሲሆን ዴሊቨር የሚያደርገው ዲዛይን ሳርቲፊኬሽን ሞር ኢፌክቲቪሊ እና ኢፊሽንት የሰዎችን ፍላጎት በበቂ ሁኔታ እና በጥሩ ሁኔታ ከኮምፒውተሮች በተሻለ በፉክክር መንፈስ በማቅረብ የተሻለ ነገር ሜንቴን የሚያደርገው ኢምፕሩቭ የሚያደረገው ኮንሱመርሴን ሶሻል ዌልቢንግ ነው ይህ ነገር ላስረዳችሁ አንድ የሲቪንቶፍ አፍሪካ የሆነ ቦታ ላይ ቢከፈት ያ የሲቪንቶፍ አፍሪካ ለሰዎች እዛ አካባቢ ላሉ ሰዎች የስራ ድል ከመፍጠር አልፎ ስቢንቶ በርካሽ እንዲያገኙ ያስችላቸዋል ነገር ግን ከዛ ከፍ የሚወጣው ብናኝ የሰዎችን ደህንነት ከጎዳ ነገ እዛ አካባቢ ላይ የሆነ ረብሻና ችግር ቢፈጠር እነዛ ሰዎች ሄዶ የአፍ በጣም ጎርቷቸው አማሯቸው ስለነበር የአፍ አፍሪካ ሲቃጠል እንኳን ቢሆት አይመለከተንም ነው የሚሉት ምክንያቱም በዛ ተጎድተዋል ይሄ ዘሾሻልቲ ማርኬት ማለት ማህበረሰቡን ከመንከባከብ የማህበረሰቡን ደህንነት ፍላጎትና አጠቃላይ ነገር ከመጠበቅ አኳያ ነው ማለት ነው ሌላው ስድስተኛ ሪሌሽንሽፕ ማርኬቲንግ ነው relationship marketing is practice of building long term certification relationship with the key, uh, uh, the key parties customer, supplier distributors in order to retain the long term uh, preference and business no. ሎንግ ተርም የሆነ ቢዝነስ ለመፍጠር ረጅም እድሜና ka ያለው ቢዝነስ ለመፍጠር ከደንበኞቻችን ከከፋፋዮች ከአቅራቢዎች ጋር ጥሩ የሆነ ግንኙነት ሊኖረን ይገባል አልቲሜት አውትካሙ ሪሌሽንሽፕ ኦፍ ማርኬቲንግ ቢውልድ ዩኒክ ካምፓኒ አሲስት መፍጠር ነው ዲስኮልድ ማርኬቲንግ ኔትወርክ የምንለውን መፍጠር ነው ይህም ማለት እኛ ከደንበኞቻችን ጋር ጥሩ ግንኙነት ካለን ለምሳሌ በፊት ላይ የነበሩን ሰብስክራይበሮች አሉ አደለ ከነዚ ጋር ከዚህ ዩቱብ ቻናል ጋር ጥሩ ግንኙነት ኮሜንት ላይ ኢንተራክት የምናደረግ የምናወራው ምናምን ነገር አላት ያ ነገር ምንድን ነው ቤተሰባዊነት ይፈጥርና እነዚ ሰዎች ለሌላ በማቅረብ ሰፕ ላይ ያደረጋሉ አሁን ለምሳሌ እነዚህ አይነት ፒዲፎችን ከተማሪዎች ነው የምቀበለው ተማሪዎች ይህን ፒዲፍ ስራልን በቪዲዮ ሲሉ እሰራለሁ ይህን ጥያቄ በቪዲዮ ስራልን ሲሉ እሰራለሁ ምናልባት ኢንተርፕረነርሽፕ እንዲሰራ ሊሏቸው የምትፈልጉት ጥያቄ ካለ ለእኔ ላኩልኝ በቴሌግራም አራሻዬ ቴሌግራም አራሻዬ ከታች አስቀምጣለሁ እኔ ይሰራላቸዋለሁ ልክ እንደዛ ነው በቃ ሪሌሽንሽፕ ማለት ከደንበኞች ና ከተጠቃሚዎች ከአቅራቢዎች ጋር ጥሩ የሆነ ግንኙነት ቤተሰባዊ የሆነ ማርኬቲንግ ኔትወርክ ከመፍጠር ነው ይህንን የምናደርገው ከስተመር ሳትፊኬሽን በላይ ከከስተመር ሳርቲፊኬሽን በላይ ግን ከስተመር ኤክስፔሪንስ ላይ ነው ትኩረት የሚሰጠው ማለት ነው ሪሌሽንሽፕ ማርኬቲንግ ዋነኛው ነገር ኤክስፔሪንስ ነው ለምሳሌ ጥሩ ምርት የሚያቀርብላችሁ ሰዎች ቢኖር ማለት ነው ከስተመር ኤክስፔሪንስ ነው ስንል ለረጅም ጊዜ ከምትገዙት ደንበኛ ና የሆነ ሌላ ደንበኛ ቢኖራችሁ ብዙ ጊዜ መግዛት የምንፈልገው ከዛ ከደንበኛችን ነው ምክንያቱም ለምንድ ነው ከደንበኛ ካልሆነ ሞቼ ይገኛሉ አይነት ሲስተም ነው ሪሌሽን ማርኬቲንግ ያንን ነገር ኤክስፔሪንስን ሌለውን ፎከስ የሚያደርገው ከከስተመር ሳቲፊኬሽን በላይ እሱን ተረዱ አምስት ነጥብ አምስት ማርኬቲንግ ኢንፎርሜሽን ሲስተም ነው ማርኬቲንግ ኢንፎርሜሽን ሲስተም ማለት በማርኬቲንግ ውስጥ በገበያ ውስጥ ኢንፎርሜሽን ሲስተም የመረጃ ልውውስ አለ እሱን መፍጠር ያስፈልጋል ካምፓኒዎች ስተዲንግ እንዲሚያደረጉት ዜር ማናጀራልስ ኢንፎርሜሽን ዲዛይን ማርኬቲንግ ኢንፎርሜሽን ሲስተም ቱሚ ዘስኒድ ነው የሰዎችን ፍላጎትና የገበያውን ሁኔታ ለማወቅ ማናጀሮችና ተቆጣጣሮች ማርኬቲንግ ኢንፎርሜሽን ሲስተም ዲዛይን ያረጋሉ ይቀርጻሉ ያንንም እንዴት ነው ብለን ስናይ ማርኬቲንግ ኢንፎርሜሽን ሲስተም ኮንሲስት የሚያረጋቸው ነገሮች ሰዎችን ኢኩፕመንቶችን ፕሮዳክቶችን በመጠቀም መረጃዎችን ጋዘር በማድረግ በማሰባሰብ ሶርት በማድረግ እንደ ሁኔታዎች እንደጊዜ እንደ ጊዜ ገደብ በመከፋፈል እነዛን አናላይዝ ና በማድረግ ዲስትሪቢዩትድ ኒድ ታይምሊ ነው የሰዎችን ይህን ነገር ሁሉ ዲስትሪቢ ከሀጠና ወዳ የሰዎችን ፍላጎት በሰአቱ ያከፋፍልላቸዋል የሆነ ሰዎች የሚፈልጉትን ነገር በማጥናት ያንን ነገር ያቀርብላቸዋል ማርኬቲንግ ዲሲሽን ሜከር ነው አጠቃላይ ማርኬቲንግ ኢንፎርሜሽን ሲስተም ሌላው ዘማርኬቲንግ ማናጀር ቱ ኬሪ አውት የሚያደርገው ዜር አናላይዝ ኦፍ ፕላኒንግ ኢምፕሊመንቴሽን አለ ንድ ኮንትሪ አለ ያንን ነገር በሀላፊነት በእቅድ ነው የሚመራው ማርኬቲንግ ማናጀሩ ያንን ነገር ማርኬቲንግ ኢንፎርሜሽን ሲስተሙ ሪሰርች ሲሰራ ማለት ኢንፎርሜሽን አቦ ዴቨሎፕመንት ን ማርኬቲንግ ኤንቫይሮንመንት እነሱ መረጃ የሚፈልጉት ማርኬቱ በምን ያክል ሁኔታ እያደገ ነው ስለ ማርኬቱ እድገት መረጃ ያስፈልጋል ኢንፎርሜሽኑን ደግሞ ዴቨሎፕ የሚያደርጉት እንዴት ነው የሚለው ነገር በዋነኝነት ማያወቅ ያለባቸው ነገር ነው ይሄ ወደፊትም ስለሚጠቅማችሁ በደንብ ለመከታተል ሞክሩ ላይክ ያላረጋችሁ አሁንም ጊዜው አረፈደም ላይክ እያረገን እንቀጥላለን ማለት ነው ኢንፎርሜሽን ዴቨሎፕ የሚደረገው ኢንቴንድንግ ካምፓኒ ሪከርድ ነው የበፊት የካምፓኒያችንን ሪከርድ በማየት ባለፉት አመታት ላይ ካምፓኒያችን በየትኛው ወቅትና ሰዓት ነው የተሻለ ትርፍና ምርት ያገኘው የሚለውን ነገር በማጥናት ማርኬቲንግ ኢንቴልጀንስ አክቲቪቲ በማርኬት ውስጥ ኢንቴልጀንስ እና ንቁ ሆኖ በመሳተፍ ማርኬቲንግ ሪሰርች ማርኬቲንግ ሪሰርች በመስራት ማርኬቲንግ ዲሲሽን ሰፖርት አናሊሲስ በመስራት ይሄ ነገር ሰፊ ተርም ነው ሪፈር እንድታደርጉ መክራችኋለሁ ነገር ግን ያው ለማወቅ ካልሆነ በቀር ይህ ነገር ከተረዳችሁ በቂ ነው ማርኬቲንግ ሪሰርች ላይ ምናልባት ዝችኛዋ ላይ ማርኬቲንግ ሪሰርች ላይ ማርኬቲንግ ሪሰርች በምን በምመልኩ እንሰራለን የሚለውን እናያለን ማርኬቲንግ ሪሰርች የምንለው ሲስተማቲክ ኦፍ ኦብጀክቲቭ ኦፍ አይደንቲፊኬሽን ኮሌክሽን አናላይዝ ንድ ኦፍ ኢንፎርሜሽን ነው ማለት ይደንሽን ሶሊሽን ፕሮብም ኦፖርኒቲ ማርኬቲንግ ነው ማርኬቲንግ ሪሰርች ማለት ወይም የገበያ ጥናት የምንለው በማርኬት ውስጥ አላማ ያለው ኦብጀክቲቭ ያለው በማርኬት ውስጥ ያለውን አጠቃላይ ሁኔታ በማየት በመገምገም ሶሊሽን ላሉት ችግሮች መፍትሄ የሚቀርብበት መንገድ ማርኬቲንግ ሪሰርች ብለን እንገልጸዋለን ማርኬቲንግ ኢንተጀንስ የምንለው ደግሞ በሌላ ዘርፍ ናየው ም ት ማርኬቲንግ ኢንቴሊጀንስ ሲስተማቲክ ፕሮሰስ ሲሆን በሲስተም እና በዘዴ ያለ ፕሮሰስ ሲሆን መረጃዎችን ጋዘር በማድረግ በመሰብሰብ አናላይዝ በማድረግ በመተንተን ሰፕላይ እንዲ አፕላይንግ ኢንፎርሜሽን ቦዝ ኳሊታቲቭ እና ኳንቲታቲቭ አቦዝ ዘኤክስተርናል ማርኬቲንግ ኤንቫይሮንመንት በማርኬቱ ዙሪያ ያሉትን ኤክስተርናል ማርኬት ኤንቫይሮንመንትን በማጥናት ሲስተማቲክ በሆነ መንገድ በጥራትና በብዛት በቦዝ ኳሊታቲቭ ኳንቲታቲቭን በመጠቀም መረጃዎችን በመሰብሰብ ያንን ነገር መጠቀም ሲሆን ኢንቴሊጀንሲ ሲቫሉዩትድ ኢንፎርሜሽን ነው ኢንቴሊጀንሲ ሲቫሉዩትድ ኢንፎርሜሽን ነው ስንል በንቃት በመሳተፍ ነው ያንን መረጃ ምንሰበስበል ኢቫሉዩት የምናደርገው ምን ተነት ምንገመግመው ማለት ሌላው ኮምፒቴቲቭ አናሊሲስ ነው ኮምፒቴቲቭ አናሊሲስ ማለት ተፎካካሪዎቻችንን መገምገም ኮምፒቴቲቭ አናሊሲስ ሪፈር የሚያደርገው ዴተርማይን ስትሪንግ ዘ ዊክነስ ኦፍ ዘ ኮምፒቴተር በኛ ገበያ ውስጥ በእኛ ዘርፍ ውስጥ ያሉትን ኮምፒታተሮች ጥንካሪያቸው ምንድን ነው ድክመታቸው ምንድን ነው ዲዛይን ዘዋይቱ ቴክ ኦፖርኒቲ ትራክልስ ትሪት ፖስት ነው ይህም ማለት አሁን ለምሳሌ ላስረዳችሁ ሳምሰንግ ና አይፎን በጣም ኮምፒቴሽን አላቸው አይደል ያን ነገር አሁን ለምሳሌ የአይፎን በጣም የሚታወቅበት አሁን በምኑ ነው በጣም የምታወቀው በካሜራው ነበር አይደለ አሁን ሳምሰንግ ስልኮች ደግሞ በዛው ል ስትሪንግዙን በማየት ኮምፒተር በመሆን በተሻለ መንገድ ልየ ለመምጣት እየሞከሩ ነው አሁን ሳምሰንግ ኤስ 24ቱን ከአይፎን 15 ጋር ብዙ ጊዜ ቲክቶክ ላይ ታያላችሁ ሲወዳደር ነው የተሻለ እየሆነ እየመጣ ነው ሳምሰንግ አሁን እየመራ የነበረው አይፎን ነበር አይደለ አሁን ደግሞ ሳምሰንግ እየመራ ነው ያንን ደግሞ አይቶ ደግሞ ጉግል ምናመጣ የራሱን የሆነ ስልክ ጉግል የሚባል አዲስ ስልክ ይዞ መጥቷል ያ ስልክ ደግሞ ምንድን ነው ከሁሉም የተሻለ ፐርፎርማንስ አለው ተብሎ አሁን በቅርቡ እየተወራለት ያለ ስልክ ነው ምንድ ነው የሌሎችን በማርኬት ውስጥ ያለ ስትሪንግ ዝና ዊክነስ በማየት የተሻለ ማምጣት ነው እነ ጉግል ባርድ የመሳሰሉት ነገሮች አሁን የመጡት ስትሪንግ ዝና ዊክነሳቸውን በማየት ከሌሎች ከነ ፒራሚኒ ከፋይርፎክስ የመሳሰሉት የተሻለ የሆነው የመጡበት ነው ኮሚቴ ቲፋይናንስ ማለት ባጭሩም ተፎካካሪያችን ስትሪንግ ዝና ዊክነስ ማወቅ ነው አምስት ነጥብ ዘማርኬቲንግ ሚክስ ስትራቴጂ የሚባለው አለ ዘማርኬቲንግ ሚክስ ስትራቴጂ የምንለው በማርኬቲንግ ውስጥ ያሉት ሚክስ ስትራቴጂዎች ምንድን ናቸው የሚሉትን ስናይ ብዙ ጊዜ በፎር ፒስ ይከፍላቸዋል እነዚህን ነገሮች ፎር ፒስ ኦፍ ማርኬቲንግ የሚባሉት ምንድን ናቸው ተብሎ ፈተና ላይ ይመጣሉ ፕሮዳክት ፕራይስ ፕሌስ ፕሮሞሽን የሚባሉት ነገሮች ናቸው ማለት ፕሮዳክት የምንለው ሪፈር የሚያደርግግልን ፕሮዳክት ጉድስ ር ሰርቪስ ሊሆን ይችላል አገልግሎቶችን የመሳሰሉት ፕሮዲስድ ፎር ሴል ነው ማንኛውም ለሽያጭ የሚገርቡ ነገሮች ምንላቸዋለን ፕሮዳክት ወይም ምርት እንላቸዋለን ሹድ ሪሌት የሚያደርጉት ቱ ዘ ኒድ ኤንድ ዋንት ከስተመር ነው ፕሮዳክቶች ሪሌት የሚያደርጉት የያዙት ነገር ከምንድን ነው የሰዎችን እና የደንበኞችን ኒድ እና ዋንት ከማሟላት አንጻር ነው ሁለተኛ ፕራይሲንግ የምንለው ዋ ወይም ዋጋ የምንለው ነገር ሲሆን ሪፈር የሚያደርገው the process of setting ነው ለአንድ ፕሮዳክት ወይም ለአንድ ምርት የምንሰጠው ዋጋ ቫሊዩ እንለዋለን ፕራይስ እንለዋለን ዩር ፕራይስ መስት ቢ ሎው ኢነፍቱ አትራክት ከስተመር የእኛ የምናመርተው ምርት ዋጋው ዝቅተኛ መሆን አለበት ደንበኞችን ለመሳብ ቱ ባይ ኢነፍቱ አርን ቢዝነስ ፕሮፊት ነው ማለት ይህን ደሞቱ ማለት እዚጋ ግን ፕራይሱ ሎ ይሆናል ስንል your price must look enough to attract your customer to buy a high enough to earn ማለት ይሄ ከቅድሙ ጋር ከፕሮዳክሽኑ ጋር እንዳየ ነው ምንድ ነው የምናመርተው ምርት ላይ ዋጋውን መስበር መቻል አለበት ለምሳሌ ሳሙና ሀምሳ ሀምሳ ብር እየተሸጠ ከሆነ ማለት ከዛ ላይ ምን ያክል ነው ማተርፈው የሚለውን ካሰላን ነው ዳ ዝቅተኛ ትርፍ እያተረፍን በብዛት በመሸጥ ፕራይስ ትርፋችንን ከሌሎች ኮምፒተር በተሻለ መቀነስ እንደምንችል የሚያሳይ ነው ፕራይስ ምንለው ወይም ዋጋ ምንለው ሶስተኛ ደረጃ ፕሌስ የሚለውን ነገር እናያለን ፕሌስ ምንድን ነው ዊንስ ኦፍ ዲፈረንት ዋይስ ኦፍ ጌቲንግ ዩር ኦር ሰርቪስ ቱ ዩር ከስተመርስ ነው በተለያየ መንገድ ዲፈረንቷይ ከስተመሮቻችን ደመኞቻችን የእኛን ምርት እንዲያገኙ ማቅረብ ነው ወደ ቦታ ከቦታ ጌት የያዘ ሲሆን ኦልሶ ሪፈርድ የሚያደረገው ዲስትሪቢሽን ወይም ይሄ የምናከፋፍልበትን መንገድ ለምሳሌ ውሃ የት ይመረታል ብንል አሁን ኦሮሚያ አካባቢ የሚመረቱ ውሃዎች ከጥግ እስከ ጥግ

አራተኛ ፕሮሞሽን ፕሮሞሽን ምንድነው ሪፈር የሚያደርገው ኢንፎርሚንግ ዩ ከስተመር ኦፍ ዩር ፕሮዳክት ን ሰርቪስ አትራክቲንግ ዘምቱ ባይዘም ነው ፕሮሞሽን ወይም ማስታወቂያ የምንለው ደንበኞቻችን የእኛን ምርት እንዲገዙ ና እንዲጠቀሙ ማስተዋወቅ ሲሆን አገልግሎታችን እንዲጠቀሙ እነሱን መሳብ ነው ማስታወቂያ ማለት ነው እንግዲህ ቲክቶክ ላይ አይታችኋል በጣም ማስታወቂያ እየበዛ ነው ከጊዜ ወደ ጊዜ ማስታወቂያ የሚሰራበት መንገድ በጣም እየረቀቀ ነው ፕሮሞሽን ኢንክሉድ አድቨርታይዚንጎች አሉ እነዚህ የቴሌቪዥን አድቨርታይዝመንቶች አሉ ሴልስ ፕሮሞሽን አለ የሽያጭ ፕሮሞሽኖች አሉ ፐብሊክ ሲቲ አለ ንንፐር ፕሮሞሽን ፐብሊክ ሲቲ ማለት በጣም ደስ የምትለዋ ሲሆን ፐብሊክ ሲቲ ማለት የሆነ ሰው የእናንተ ምርት የሚጠቀም ከሆነ አሁን ለምሳሌ እኔ ቴክኖ ስልክ ነው ይህም ቪዲዮ ድት እያረኩላቸው ያሉትሁን በቴክኖ ስልክ ነው አደለ ቴክኖ ስልክ አሁን የሆነ ጓደኛ ዩትብ ልጅ መጀመር ፈልጌ ነበረ ምን አይነት ስልክ ሊጠቀም ምናምን ሲል አራት አካባቢ ብራዘር ዝም ብለ ቴክኖ ስልክ ተጠቀም ብለው ሳሙዋልን እነዛ ብ የሚመክረው ምንድ ነው ያ ነገር ፐብሊክ ሽት እንባለን ምንም ሳይከፈላቸው ማስተዋወቅ ቴክኖ ስልክ እኮች አሪፍ ናቸው ናም በቃ ሌለ ደንበኞች የኛን መልክት ሲወዱት የሚያስተዋውቁበት መንገድ ፐብሊክ ወር ሆር ንፈር ፕሮሜሽን እለዋለን ፈተና ላይ ብዙ ጊዜ መታ ይቻታለ ነገር ለማየት ሞክሩ ንድ ፐርሰናል ሴሊንግ አለ ይሄ ፐርሰናል ሽያጮች የመሳሰሉት ዩስፉል ዋያዎች አሉ አድቨርታይዝ የምናደረግባቸው ጠቃሚ መንገዶች የመጀመሪያው ሳይኖች አሉ ምልክቶች አሉ አዲስ አበባ ላይ ደብረ ብርሃን ባህር ዳር ጎንደር ሀዋሳ ያላችሁ የዩኒቨርስቲ ተማሪዎች በብዛት ታዩታላችሁ እነዚህ ምልክቶች አሁን የሳፋሪኮን ምልክት በየቦታው አለ አደለ ይሄ ሳይን ለዋለም ቦርዶች አሉ እነዚህ በየሱቆቹ ሊሁን ለምሳሌ ሳፋሪኮ ምናምን የሚሊሆነ ማስታወቂያ ሀበሻ ቢራ ምናምን የመሳሰሉት እነሱ እሱ ነገሮች አሉ ፖስተሮች አሉ ፖስተር ምንላቸው እነዚህ በራሪ ወረቀቶች ምናምን በየቦታው የሚለጠፉ ነገሮች አውቶች አሉ መጽሐፎች እነዚህ ቢዝነስ ካርዶች አሉ ፕሬስለስ ፎቶዎች አሉ ኒውስ ፔፐሮች ዜናዎች ምናም በመሳሰሉት መንገድ አድቨርታይዝ መስራት እንችላለን ማለት ነው ይህን ይመስላል ፎርፒሶቹን በዚህ ለማየት ሞክረናል እንግዲህ ፎርፒፒ የምንላቸው ማርኬቲንግ ሚክስ ስትራቴጂዎች ላይ ፕሮዳክት ፕራይሲንግ ፕሌስ እና ፕሮሞሽን መሆናቸውን ለማየት ሞክረናል ማለት ነው ሌላ የምናየው ደግሞ ምንድን ነው ዋቲስ ማርኬቲንግ ስትራቴጂ የሚለውን ለማየት እንሞክራለን ቪዲዮ ላይክ ያደረጋችሁ ላይክ እያደረግን እንቀጥላለን ሀሳብ አስተያየታችሁን ኮሜንት ላይ ማስቀመጥ እንዳትረሱ ወደ ቪዲዮ ስትራቴጂ ምንድነው የሚለውን ስናይ ማርኬቲንግ ስትራቴጂ ፕሮሰስ ነው ዛት ካን አሎ ኦርጋናይዜሽን ቱ ኮንሰንትሬት ኢትስ ሊሚትድ ሪሶርስ ኦን ዘ ግሬተስት ኦፖርቹኒቲ ቱ ኢንክሪስ ሴልስ ኤንድ አቺቭ አድቫንቴጅ ማርኬቲንግ ስትራቴጂ የምንለው ድርጅቶችና ኦርጋናይዜሽኖች ያላቸውን ሊሚትድ የሆነ የተወሰነ ሪሶርስ በመጠቀም ግሬተስት ኦፖርቹኒቲዎችን ታላላቅ እድሎችን በመፍጠር ሰስቴኔብል የሆነ ኮምፒቴቲቭ አድቫንቴጅ መፍጠር ወይም ግሬተስት ኦፖርቹኒቲ መፍጠር ነው ያላቸው ሊሚትድ አማራጭ በመጠቀም ሪሶርሳቸውን በማስተባበር ትልቅ ነገር መስራት ሲሆን ለመስራት የሚጠቀሙ መንገድ ሲሆን ማርኬቲንግ ስትራቴጂ ደግሞ ሜቶድ ኦፍ ፎከስ የሚያደርገው አንኦርጋናይዜሽን ኤነርጂስ ኤንድ ሪሶርስ ኦን ኮርስ ኦፍ አክሽን ፊች ሴልስ ኤንድ ዶሚናንስ ኦፍ ማርኬት ነው ማርኬቲንግ ስትራቴጂ ማለት እኛ በምናመርተው ምርት ላይ ያለን ሪሶርስ በመጠቀም ሽያጫችንን በመጨመር በዛ በማርኬቱ ላይ ዶሚናንስ ወይም የበላይነትን ለመፍጠር የምናደርገውን መንገድ ማርኬቲንግ ስትራቴጂ እንለዋለን ማለት ነው የማርኬት ስትራቴጂ ኮምባይን የሚያረጋቸው ነገሮች የሚይዛቸው ነገሮች ምንድን ናቸው ፕሮዳክት ዴቨሎፕመንት አለ የምናመርተው ምርት ማሳደግ አለብን ማስታወቂያ መስራት አለብን ፕሮሞሽን ዲስትሪቢሽን ማድረግ አለብን ማከፋፈል መቻል አለብን ዋጋችንም ማየት አለብን ፕራይሲንግ ፕራይሲንጉ ፌር መሆን እንዳለበት ዝቅተኛ ዋጋ ግን ከፍተኛ ጥራት የምናቀርብ ከሆነ በጣም ብዙ ሰዎች እንደሚገዙ ነገር ግን ይሄን ስናደርግ ግን ፕራይሲንጉ እኛን በፍጹም መጉዳት የለበት እሱንም ካልኩሌተር ግን እንዴት እንደምንሰራው አሳያቸዋለሁ ሪሌሽንሽፕ ማኔጅመንት አዘር ለመንት ከማኔጅመንቱ ጋር ደግሞ ግንኙነትና ቁርኝነት ሊኖረን ይገባል ማለት ነው ሌላው አይደንቲፋይ የሚያደርጋቸው ነገሮች ፌርምስ ማርኬቲንግ በሆኑ ላይ የሚወስናቸው ነገሮች ምንድነው ኤክስፕሌን how they will be achieved ideally within a በተቀመጠ ታይም ፍሬም ውስጥ ያንን ነገር እንዴ ስኬታ ማሞን ይችላል የሆነ ምርት በሆነ ጊዜ ላይ እንዴት ስኬታ ማሞን ይችላለሁ ብሎ ሲያክል ያ ነገር ምን ታይም ስቴድ ሊሆነ ማርኬቲንግ ስትራቴጂ እንለዋለን ወይም የገበያ እቅድ እንለዋለን ማርኬቲንግ ስትራቴጂ ዴተርማይን የሚያደርገው ዘቾይሶ ዘታርጌት ማርኬት ሴግመንትን ፖዚሽኒንግ አለ ማርኬቲንግ ሚክሴንድ አሎኬሽን ኦፍ ሪሶርስ የሚያደርገው ነገር የምን ማርኬት ምን አይነት ማርኬት ነው ኦንላይን ማርኬት ነው የሆነ የምን አይነት ማርኬት ነው ስንል ኢኮሜራንስ ማርኬት ሊሆን ይችላል ለርኒንግ ማርኬት ነው የትኛው ማርኬት የትኛው ገበያ ላይ ነው ምንገባው የሚለው ነገር ፕሮዳክሽን አሁን ለምሳሌ የሆነ ምርት አምርቶ መሸጥ ማርኬት ነው ብለናል አደለ ሴግመንቱ የምንገባበት ላይ ምን ያክል ተይዟል የሚለው ነገር ሁኔታው ምቾቱ ማርኬቲንግ ሚክሱ ምን አይነት ናቸው ነዛ ፎር ማለት ነው ቅድም እያየናቸውን ፎር ፕሮዳክት ፕራይስ ፕሮሞሽን የመሳሰሉትንም ባጠቃለለ መልኩ እና አሎኬሽን ኦፍ ሪሶርስ ሪሶርስስ ይገኛሉ ወይ ለዛ ነገር ለመስራት ሪሶርስ አለው የሚለው ነገር ማርኬቲንግ ስትራቴጂ ቀድሞ ያጠናል የሆነ ሰው ማንጎ ለማምረት ወይም ስኳር ለማምረት ቢፈልግ የስኳር ለማምረት የሚያስፈልገው ጥሬ ይገኛሉ የሚለውን ነገር በማርኬቲንግ ስትራቴጂ ዴተርማይን ይደረጋል ኢስ ኤፌክቲቭ የሚሆኑ ደግሞ ወይን መቼ ነው ኢንተግራል ኮምፖኔንት ሶፍ ዘ ኦል ኦቨር ፊርምስ ስትራቴጂ ዲፋይኒንግ ሃው ል ኢንጄንጅ ከስተመርስ ፕሮስፔክትስ ን ኮምፒቴሽን ኢን ዘ ማርኬት አሬና በማርኬቲንግ አሬና በማርኬቲንግ አሬና ወይም ፉክክር ላይ በማርኬቲንግ ሜዲያ ላይ ምንድለው ሰክሰስፉል ከከስተመሮቻችን ጋር ኢንጄንጅ በማድረግ በመተባበር በመነጋገር ከኮምፒተተሮችንም በማጥናት ስኬታማ የሚኮኑበት መንገድ ማርኬቲንግ ስትራቴጂ እንለዋለን በማርኬቲንግ ስትራቴጂ ውስጥ ወሳኝ የሚባሉ ነገሮች አሉ የመጀመሪያው ፕራይሲንግ ስትራቴጂ ሲሆን ፕራይስ የምንለው ቫሉ ነው ለአንድ ነገር የምንሰጠው ቫሉ ሲሆን ኦን ሃትዝ ኤክስቼንጅ ነው ፕራይሲስ ዘ ቫሉ ኦን ሃትዝ ኤክስቼንጅ ሲሆን ሳምቲንግ ኦፍ ቫሉ ኤክስቼንጅ ፎር ሳርቲፊኬሽን ነው ኤንድ ነው የምናገኘው ጥቅምና አገልግሎት ወይም እርካታ የምንከፍለው ነገር ቫሉ ዋጋ ሲሆን ኢንክሉድ የምናደርገው ታንጄብል የሆነ ፋንክሽናል ንድ ኢንታንጀብል ደግሞ ፕሬስቴጅ የሆነ ፋክተሮችን በማየት የምንከፍለው ነገር ፕራይስ ቫሉ እንለዋለን ሪሌት የሚያደርገው ዳይሬክት ቶታል ዘቶታል ሪቬኒም ጋር ፕራይስ ሪቬን ያደረጋል ፕራይስ ከጨመረ ኳንቲቲም ከጨመረ የምናገኘውን ፕሮፊት ይጨምራል ማለት ነው ቲአር የምንለው አሁን ቶታል ሬቪኒ አላል ቶታል ሬቪኒ ማለት በአንድ አመት ውስጥ ያገኘነው ገንዘብ ቢሆን ቶታል ኮስት ካወጣ ነው ኮስት ሲቀነስለት ትርፋችን እናገኛለን አንድ ሰው አንድ ሚሊዮን ብር አውጥቶ ከዛ ስንት ብር አገኘ አንድ ሚሊዮን ብር አውጥቶ በአጠቃላይ ደግሞ በዛ ስንት ቢሰራ አስ ሚሊዮን ቢሰራ ወይንም ደግሞ ሁለት ሚሊዮን ቢሰራ በጣም እንዳይበዛ ከዛ ሁለት ሚሊዮን ሰራ ቶታል ሬቪኒ ሁለት ሚሊዮን አግኝቶ ቶታል ኮስቱ ደግሞ አንድ ሚሊዮን ከወጣ ሲቀነስለት አንድ ሚሊዮን አተረፈ ያ ፕሮፊት እንለዋለን ይህን ነው ቶታል ሬቬኒ ደግሞ ብዙ ጊዜ ቶታል ሬቬኒ ከምናመርተው ምርትና ከኳሊቲዱ ጋር ዳይሬክትሊ የሆነ ሪሌሽንሽፕ አለው ፕራይስ ሲባዛ ኳንቲቲ ወይም መጠን ነው ሬቪኒ ምንለው አንድ ፕራይስ የምንለው ለምሳሌ የአንድ ሳሙን ዋጋ መቶ ብር ቢሆን ኳንቲቲ ደግሞ ብዛቱ መቶ ቢሆን ስንት ማለት ነው አስር ሺ እንደማለት ነው ማለት ነው ቱ ካማፕ ዚ በዚ ሲሽን ወይም ሁኔታ ስንመጣ ማርኬተሮች ዩስ የሚያደርጉት ዳይናሚክ ፕራይሲንግ ስትራቴጂ ነው በማርኬት ውስጥ ስታቲክ የሚባል ነገር የለም ኦልስ ሁሉም ነገር ዳይናሚክ ነው ስለወስላ አይቀውልም አንዴ ይወርዳል አንዴ ይቀንሳል ይህንንም ሙሉ ፕራይሲንግ ስትራቴጂው ፎከስ አድርጎ ነው ነገ ይሄ ነገር ሊወርድ ይችላል የሚለውም ነገር በማየት ነው ከዚህ በፊት እንዴት ሰርቪስ እንዴት ዴቨሎፕ እንደሚደረግ የሆነ ምርት በምናመርትበት ጊዜ አይዲያዎችን ዲፊዥን ከመፈጠሩ በፊት ማርኬቲንግ ጉጉላ ጥናትም እንደሚያስፈልግ የተናገር ነው ከዚህ አንጻር ነው ፕራይሲንግ ስትራቴጂ ማለት ወደፊት ሊጨምር ስለሚችል ፕራይሱን ኳንቲቲ ሁሉን ነገር በማጥናት ማርኬቱ ዳይናሚክ እንደሆነ በማየት ፕራይሲንግ ስትራቴጂም ስናወጣ ዳይናሚክ ተቀያያሪ የሆነ ነገር መሆኑ መረዳት አለባቸው በፕራይሲንግ ስትራቴጂ ላይ በጣም ወሳኝ የሚባሉና ደስ የሚሉ ተርሞች አሉ የመጀመሪያው ፕራይስ ስኪሚንግ የምንለው አለ ከዛ ፐኔትሬሽን ፕራይሲንግ የምንለው አለ ኮስት ፕላስ ፕራይሲንግ አለ ማርኬታ ፕራይሲንግ ኮምፒቴሽን ኦሪንትድ ፕራይሲንግ እና ኦዲቪን ፕራይሲንግ የሚባሉ ነገሮች እናያት ለማል ነው በዚህ ውስጥ ፕራይስ ስኪሚንግ ማለት This type of strategy firm me use of charging the highest possible price that buyers who want desire the product will pay no. Malet attract the market segment that is more interested in quality and status uniqueness. In this case, customers demand must be in elastic no. nagar lingarach? lingarachu. Price skimming men no nager. Baachu lemer la kefelegachu iPhone in silku sedut malno. Indit meselachu. ኳሊቲ አላደል አይፎን ስልክ በኳሊቲ የተሻለ ነው ስታተስ ብንል በማህበረሰቡ ዘንድ ተቀባይነት ያለው የሆነ ሰው አይፎን ከያዘ ሀብታም ነው መችም ድሃ ይዝ ምክንያቱም መቶ ሰባ ሺ ሁለት መቶ ሺ አውጥቶ አንድ ድሃ አይፎን ስልክ ከይዝ ዩኒክነስ ስንል ዩኒክ ነው በቃ የታችት ከሆነ ካሜራው ዩኒክ ነው ጥራቱ ሁሉ ነገሩ ፐርፎርማንሱ ስፒዱ ምናም በጣም ቤስት ነው አይደለም ስለዚህ ያን ነገር አፎርድ ማድረግ መግዛት የሚችሉት ሀይስት ፖሲብል ፕራይስ ነው የሚያስከፍለው ለዛ ለምናመርተው ምርት በተቻለው መጠን ከፍተኛ ዋጋ ማስከፈል ፕራይስ ስኪሚንግ እንለዋለን እዚህ ላይ ዲማንዱ ፍላጎቱ ኢላስቲክ ነው ነው ስንል ይለጠጣል ግን እዚህ ጋር ኢንላስቲክ ነው አይለጠጥ ፍላጎቱ ማለት ብዙም ፍላጎት አይኖርም ያንን ነገር ለመግዛት የሚፈልጉትም ሰዎች የተወሰኑትና አቅም ያላቸው መሆኑን ታረዱ ሁለተኛ ፐኔትሬቲክ ፕራይሲንግ የምንለው ፐኔትሬሽን ፕራይሲንግ ደግሞ ስትራቴጂ በጣም ደስ የሚል ሲሆን ፕራይስ ኦፍ ሪዲስድ ኮምፐርድ ነው ከተፎካካሪዎቻችን አንጻር የእኛን ዋጋ በመቀነስ ግን የምንቀነስበት ዘሴን ፕሮዳክቱ ፐኔትሬት ኢንቱ ማርኬቲንግ ቱ ኢንክሪስ ሴል ነው ማለት ዋጋችንን በመቀነስ ሽያጫችንን መጨመር እኔም የዚጋ እንደ ምሳሌ እኔ ዚጋ ጁስ ለምሳሌ ፋንታ ጁስ ፋንታ ሚሪን ወይም ፋንታ የምሸጥ ቢሆን ማለ ወይም ስፕራይት ቢሆን እኔ የምሸጠው ስፕራይቱ በ ብር ነው እሱም በ ብር ነው ከዛ ዋጋው ላይ ና ፐኔትሬቲ ፕራይሲንግ አረግ ና እኔ በበስ ንትሸጠዋሉ በአርባ ዘጠኝ ብር ኦልሞስት ያንን ነገር ኮ ማመጣው በአርባ አምስት ብር ነው አደለ እኔ አራት ብር ነው ማተርፈው እሱ አምስት ብር ነው ነገር ግን እኔ አላማዊ ፕራይስ ፐኔትሬቲንግ ከሆነም በአርባ ዘጠኝ ብር በመሸጥ ከሌሎ ከሱ አንዳንድ ብር በመቀነስ በብዛት ከጥራት ሳይሆን በብዛት ከማትረፍ አኳያ ከሆነ ፐኔትሬት ፕራይሲንግ እንለዋለን በሶስተኛ ደረጃ ኮስት ፕላስ ፕራይሲንግ ሲሆን ኤኒ አማውንት ዛቲስ አቦቭ ዩኒት ኮስት ሜቢ ኮንሲደርድ ነው ይሄ ኮስት ፕላስ የምንለው ማንኛውም ክፍያ ከአማውንቱ በላይ ከሆነ አቦት ዩኒት ኮስት ማለት አማውንት ኦፍ ዛትስ አባውት ዩኒት ኮስት ቢ ኮንሲደርድ ሲደረግ ይሄ በፐርሰንት ነው የሆነ ምርት አለ የሆነ ምርት ላይ በፐርሰንት ሲጨመር የአስር ብር ሳሙና ከሆነ ዜሮ ነጥ ሁለት ፐርሰንት ተጨምሮ አስራ ሁለት ብር ከተሸጠም ያ ሁለት ብር ምን ይባላል ኮስት ፕላስ ፕራይሲንግ እንለዋለን ይሄ ነው ኮስት ፕላስ ፕራይሲንግ ማለት ማለት ነው ለምሳሌ ላይፍ ቦይ ሳሙና ይሄ ነገር ታቁት ከሆነ አላቅም አስር ብር ነው ቅርብ ጊዜ ድረስ የሚለው የምንገዛው ግን ሀምሳ ብር ነው ምን ያክል ፐርሰንት ኮስት ፕላስ ፕራይሲንግ እንደተደረገ ኢማጂን ምን ያክል እያተረፉብን እንደሆነ ያው ይሄም የሆነበት ምክንያት የሀገራችን የኢኮኖሚ መውደቅ የገንዘብ የመግዛት አቅሙ ስለቀነሰ ነው እሱ ነገር በሰፊው እናየዋለን ቀጣይ ቻፕተር ላይ እናንተ ሰብስክራይብና ላይ ካረጋችሁ አብረን ስለምንቀጥል እናየዋለን ሌላው ማርካፕ ፕራይሲንግ የምንለው ምንድነው ነው ፐርሴንቴጅ ነው የሆነ ፐርሴንቴጅ ኦፍ ሴሊንግ ፕራይሲስ አድልቱ ዘ ዩኒት ኮስት በሆነ ምርት ላይ የሆነ ፐርሰንት አምስት ፐርሰንት መጨመር ስድስት ፐርሰንት መጨመር ምናምን ነው በፕራይሲንጉ ላይ መጨመር ነው ማርካ ፕራይሲንግ ላይ የሆነ ፐርሰንት ነው ኮስት ፕራይሲንግ ላይ እና ማርካ ፕራይሲንግ ልዩነቱን በደንብ ተረድታችሁ ተብያስባለሁ ኮስት ፕራይሲንግ ማለት የአስር 10 ብር ሳ ሆነ ብር ብንሸጥ ሁለት ብሩ ነው ኮስት ፕራይሲንግ የምንለው ማርኬት ፕራይሲንግ ደግሞ 12 ብር ብንሸጠው ዜሮ2ፐርሰንቱ ያ በፐርሰንት የምናወጠው ነገር ማርካፕ ፕራይሲንግ እንለዋለን አሁን ሶስተኛውን አይተናል አራተኛውን አይተናል በአምስተኛ ኮምፒቴሽን ኦረንትድ ፕራይሲንግ ነው ኮምፒቴሽን ኦረንት ፕራይሲንግ የምንለው ኮንሲደር የሚያደርገው ኮምፒተተርስ ፕራይስ ፕራይመሪ ነው የኮምፒተተር የተፎካካሪያችንን ፕራይስ ኮንሲደር በማድረግ በማየት በዚ ማርኬት ታይፕ ማተር በማድረግ መቀነስ ነው የእኛንተ ተፎካካሪ በምን ያክል ነው ለምሳሌ ኦንላይን ላይ ኮርስ እንደዚህ ከመምህራን ጋር ከተማሪዎች ጋር በመተባበር ኮርስ እንሰጣለን እኛ ኤፕላስ ኢትዮጵያ እዛ ላይ አብዛኛው ሰው ሁለት መቶ ብር መቶ ሀምሳ ብር የሚሸጠው ነው እኛ በስንት ብር አረግም በመቶ ብር አረግም ማለት ነው ይሄ ምንድነው የተፎካካሪያቸውን አቅም በማየት የእነሱን ፕራይስ ቀንሰን መሸጥ ማለት ነው ይሄ ይህን ይመስላል ኮምፒታቲቭ ፕራይስ ማለት የተፎካካሪ ፕራይስ በማየት እኛ ዋጋችንን ኦረንት ማድረግ እና ገቢያውን በማጥናት ማለት የመጨረሻው ኦዲቭን ፕራይሲንግ ይሄ ደግሞ በጣም የሚያስቀው ፕራይሲንግ እንግዲው ይሄ ማለት ሳይኮሎጂካል ፕራይሲንግ የምንለው ነገር ነው ሳይኮሎጂካል ፕራይሲንግ የሚተር ነው ስንል ቤዝድ ን ዘቢሊቭ ኦፍ ዘሰርቴን ፕሮሰስ ፕራይስ ሬንጀር ሞር ንድ ሞር አፒሊንግ ቱ ባየርስ ነው ገዢዎች እንዲገዙ የሚያሳምን ፕራይስ ቤስት ኤግዛምፕል አቅርብላችሁ ኢትዮ ቴሌኮም ጥቅል አገልግሎቶችን በዘጠኝ መቶ ዘጠና ዘጠኝ ብር ይላል አንድ ሺ ብር አይልም ብላችሁ አስባችሁ አስብ ትንሽ ብር ነው እኔ የሆነ ጊዜ አንሊሚትድ ኢንተርኔት ሰባት መቶ ብር በነበርበት ሰዓት ላይ ወር አራት መቶ ዘጠና ዘጠኝ ብር ብር ስትሉ ትንሽ ና ከአምስት ግን አንድ ብር ነስ እናንተ የምትገዙት በአምስት መቶ ብር ነው መቼም አንድ ብር ዘዋይ እንደዛ ነው በዚህ መንገድ ይሄ ኦዲቭን ፕራይስ የምንለው ምርቶች ላይ ዋጋቸውን በመቀነስ ልክ እዚህ ጋር እስክሪን ይመስለኛል ልክ እንደዚህ በዚህ መሰረት ማለት ነው ፕሮሞሽን ስትራቴጂ ደግሞ ስናይ ፕሮሞሽን ማለት ኮሚኒኬሽን ኦፍ ዘ ፕሮዳክቱ ዘ ከስተመር ነው ለደንበኞች ወይም ለከስተመር የካምፓኒያችንን ማስተዋወቅ ነው ፕሮሞሽን ስትራቴጂ ዘ ቹዚንግ ታርጌት በማድረግ ማርኬቱን በመምረጥ ፎርሙሌቲንግ ሞስት አፕሮፕሪ ፕሮሞሽን ሚክስቱ ዘኢንፍሉንስ ይት ነው ይሄ ማለት ፕሮሞሽን ሲሰራ አብዛኛው የምንሳሳተዋለ እኔ እየሰራውላቸው ያለው ትምህርት አሁን ማርኬቲንግ የፍሬሽማን ትምህርት ነው የአራተኛ ና የአምስተኛ ዓመት የዩኒቨርሲቲ ተማሪዎች ያሉበት ግሩፕ ላይ እንጂ ማስታወቂያ ባሰራ ኢቲስ ምክንያቱም ማን ያይልኛል እዛ ከዚ ግን እኔ ግሩፖች ላይ ማስታወቂያ ባሰራ ተማሪዎች እንድትጠቀሙ ባደርግ እኔ የምጠቀማለሁ እናንተ ስታዩት ላይክ ስታደረጉት ሆናል ይሄ ምንድነው ታርጌታችንን መለየት መቻል አለብን ፕሮሞሽን ስናሰራ ከዚህ በፊትም ቪዲዮ ላይ በባለፈው ቪዲዮ ላይ በደንብ ለማብራራት እንደሞከርኩላችሁ ፕራይሲንግ ላይ እንደዚህ ፕሮሞሽን ላይ የኢትዮፒስ ማስታወቂያ ላይ ለምሳሌ ኢትዮፒስ አለ የኢትዮጵያ ልጆች አለ እዛ ቻና ላይ መታወቂ ያለባቸው ነገር ምንድ ናቸው ብስኩቶች ለስላሳ መጠጦች ጣፋጮች ናቸው አስባችሁታል የኢትዮጵያ ልጆች ላይ ቢራ ሲተዋወቅ ማለት ነው ምስዋይር በጣም የሚያስጠላ ነገር ነው የማይሆን ነገር ነው ማይ ይገዛኛል ብሎ ያስተውቋል ይህም ፕሮሞሽን የሚሰራው ፕሮሞሽን ስትራቴጂ ሲሆን የተለያየ አይነት ፕሮሞሽን ስትራቴጂዎች አሉ አድቨርታይዚንግ ፕሮሞሽን የምንለው አለ ፐርሰናል አለ ፐብሊክ ሪሌሽን አለ ሴልስ አለ እነዚህም ቅድም ለማየት እንደሞከር ነው ነው አድቨርታይዚንግ የምንለው ኤኒ ፔርፎርም ኦፍ ደን ኦር ዋን ማስ ፕሮዳክሽን አቦት ኦርጋናይዜሽን ጉድ ሰርቪስ ኦር አይዲያ ባይ አይደንቲፋይ ዘ ስፖንሰር ነው ስፖንሰሮችን በመለየት የአንድ ነገር የምናመርተውን ሀሳባችንን ምርታችንን የመሳሰሉትን ከፍለን ካስተዋወቅን አድቨርታይዚንግ እንለዋለን ፐርሰናል ሴሊንግ የምንለው ቱዋይ ኦፍ ቢትዊን ዘ ኮሚኒኬሽን ቢትዊን ሴለር ነው በገዥና በሻጭ መካከል ያለ ፐርሰናል ሴሊንግ እንለዋለን በግንኙነት ሁለት ሰው ፌስ ቱ ፌስ የሆነ ኢንካውንተር በሚያደርጉበት ጊዜ በመገናኘት የሚያደርጉት ልውውጥ ወይም ሽያጭ እኔ የሆነን ሰው ይጄ ይህን ነገር ግዛኝ ብዬ እንደዚህ እንደዚህ ጥቅም ታገኛለ ይህን ይህን ግዛኝ ብለው ይህ ምንድነው ፐርሰናል ሴሊንግ እንለዋለን ሶስተኛ ላይ ፐብሊክ ሪሌሽን አለ ይህ ሪሌሽን ማለት ደግሞ ፎርም ኦፍ ኮሚኒኬሽን ነው ከሰዎች ጋር የምናደረገው ግንኙነቱ የምንግግር ሲሆን ሲክ የሚያደርገው የሚይዘው ነገር የሚፈልገው ነገር ነው ቱቼንጅ ዘ ፐርሴፕሽን ነው በሰዎች መካከል ያለንን የእኛ አመለካከትና ተቀባይነት በመቀየር ከስተመሮችና ሼክ ሆልደር ሼር ሆልደሮች ደንበኞች እና እነዚህ አክሲዮን ገዢዎች ባለ አካላቶች ሰፕሌሮች አቅራቢዎች ና ሰራተኞች ወይም ፕሌዮች አዘር ፐብሊክስ ወይም እነዚህ ገዢ የምንላቸው አቦዘ ካምፓኒ የንዘ ፕሮዳክት ጉድ የሆነ አመለካከት እንዲኖራቸው ፐርሴፕሽን እንዲኖራቸው የሚያደርግ ነው በመጨረሻ የምናየው ሴልስ ፕሮሞሽን የሚባለው ነገር ነው ሴልስ ፕሮሞሽን ማለት ዘ ፕሮሞሽን ታይፕ ኢንቮልቭ የሚያደርገው ሾርት ተርም የሆነ ኢንሴንቲቭ ቫሪዩ ነው ሰቻስ ዲስካውንቶችን የመሳሰሉት ፍሪ ሳምፕል ፕራይዝ ኦፈር ዳሮስ ኢንተርሶፍት ከስተመር ኦፍ ባይንግ ጉድ ሰርቪስ ነው ሴልስ ፕሮሞሽን ማለት ንበላጭር ጊዜ የሚቆይ ቅናሽ በማድረግ አሁን ካናል ፕላስ አለ አደለም ስንት ብር ነበር ኦልሞስት ሁለት መቶ አምስት መቶ ብር ይመስለኛል ከነዲሹ ከነር ሲበሩ ያው ምንለው ዲስካውንት ነው ብዙ ሰዎች እንዲዳረስ እንዲታወቅለት የሚደረግ ሲሆን ያ ነው ለምሳሌ እኛ ካደረግናቸው ነገሮች መካከል አሁን በቴሌግራም ቻናላችን ይመስለኛል ከአራት መቶ እስከ አምስት መቶ የሚደርሱ ተማሪዎች አሉ በዚህ ሰዓት እየተማሩ ያሉ ያ ነገር እንዴት ነው የሆነው መሰላችሁ መጀመሪያ እኛ ለአስር እስከ አስራ አምስት ተማሪዎች ነጻ የትምህርት እድል ሰጠን እነዛ ነጻ የትምህርት እድል የሰጠናቸው ሰዎች ዲስካውንት ያደረግንላቸው ሰዎች በአስራ አምስት ብር በአስር ብር በሀያ ብር ጀስታ ሌለ በነጻ ሲባል የሆነ በነጻ ተማሪዎችን መመዝገብ ይቻላል ግን በነጻ ስትመዘገቡ ያላወጣችሁበት ነገር የሆነ ያልከፈላችሁበት ዋጋ ያልከፈላችሁበት ነገር ምንም አይመስላችሁ ማለት ግን ብር ከከፈላችሁ ግዴታ ከፍለናል እንማራለን ብላችሁ ወጥራችሁና ጠንክራችሁ ስለምትማሩ ነው ያው አስር ብር አስራ አምስት ብር ለኛ ዩዝለስ ነው ምንም እኛ ጋር መቶ የሚፈይደው ነገር የለም ከዚ አንጻር ነው ዲስካውንቶችን በማድረግ ሰዎች ስለ እኛ ምርት እንዲያውቁ የሚደረግበት መንገድ ነው በሶስተኛ ዲስትሪቢሽን ስትራቴጂ እናያለን ዲስትሪቢሽን ስትራቴጂ ማለት የማከፍ መንገድ ሲሆን ዲስትሪቢሽን ዘሞስት አፕሮፕሬት የሆነ ዲስትሪቢሽን ስትራቴጂ ሜጀር ኬስ ያክሰስ ነው ዋነኛ የስኬታችን ምርጭ ትክክለኛ የሆነ የዲስትሪቢሽን መንገድ ነው ወይም ምርታችንን ዲፋይ የምናከፋፍልበት ሲሆን ይሄ ማክሲማይዘ ሴል ሴል ዘ ፕሮፊት ነው ይሄ ሽያጫችንና ትርፋችንን ከፍ ወደ ወዳለ ቦታ የሚያደርስልን ሲሆን ማርኬቲንግ ቻናላር ኢንዲቪል ኦርጋናይዜሽን ኢንቮልቭድ ፕሮሰስ ኦፍ ማርኬቲንግ ኦፍ ዘ ፕሮዳክት አቬሌብል ዩሶ ኦር ኮንሰፕሽን ባይ ከስተመርስ ነው ሰዎች በአካባቢያቸው የሚገኙ ነገሮች የመጠቀም ዝንባል ያላቸው በቀላሉ የሚያገኙት ነገር ይጠቀማሉ ስለዚህ ዲስትሪቢሽን ስትራቴጂያችን ሊሻሻል ይገባል ቻናል ላ አራ ዩዝድቱ ኢምፕሩቭ ኤክስቼንጅ ነው በዚህ ውስጥ ያለው ቻናል ወይም መስመር ማርኬ ዲስትሪቢሽን መንገዱ የተሳለጠ እንዲሆን እና ማክሲማይዝ እንደሚያደረጉ ልመረዳት አለባቸው በዚህ ላይ ማለት ግንኙነታችን ወይም ቻናሉ ዳይሬክት ቻናል ሊሆን ይችላል ዳይሬክት ቻናል ነው ስንል ምንድን ነው ኢንዳይሬክት ለማየት እንሞክራለን ዳይሬክት ቻናል ነው ስንል እንዚስ ታይፕ ኦፍ ቻናል ፕሮዳክት ኤንድ ዩዘር ዳይሬክት ኢንተራክት ያደርጋሉ ፕሮዳክትን ፕሮዳክት ፕሮዲዩሰር ወይንም እነዚህ አምራቾች ና ኢንድ ዩዘር የመጨረሻ ተጠቃሚዎቹ ቀጥታ በመገናኘት የሚያደርጉት ኢንተራክት ዳይሬክት ቻናል ሲባል ኢንዳይሬክት ቻናል ደግሞ የምንለው ወይም በዝውውር የምናደርገው ነገር በዚህ ጊዜ ኢንተርሚዲየት የሆኑ ኢንሰርትድ ይሆናሉ ኢንተርሚዲየት ቢትዩን ሴላር ኤንድ ባየር በገዥው ና በአምራቹ እና በገዥ መካከል መሀል የሚገቡ እንደ ደላሎች ሪቴሎሮች ኤጀንቶች አገናኞች መርቻንቶ ሆልሴለሮች የመሳሰሉት ኢንተርሚዲት የሚያጠቃላቸው እነዚህ ብሮከሮች እነዚህ አሉ ይለ ደላሎች ይገባሉ ገዥዎች ሻጮች አሻሻጮች የመሳሰሉት ገብተው ኢንዳይሬክት በሆነ መንገድ ምን እናረጋለን ማለት ነው ዲስትሪቢዩት እናረጋለን ምርታችንን ስናከፋፍል ወይ ቀጥታኛ እናከፋፍለዋለን ወይ ዳይሬክት ወይ ኢንዳይሬክት በሁለት መንገድ እናከፋፍለን ይህንን በቃ በጣም ሲምፕል ስለሆነ ፈጠን ፈጠን ለማለት እንሞክራለን ኮንሴፕት ፍ ሰርቪስ ነው የሰርቪስ ዓላማ ወይም የአገልግሎት ኮንሴፕት ምንድን ነው ሰርቪስ ሪፈር የሚያደረገው ኢን አክቲቪቲ ነው ማንኛውም አክቲቪቲ የሰዎችን ከስተመሮችን ኒድና ፍላጎት የሚያሟላ ሰርፈ ነገር ሰርቪስ እንለዋለን እዚህ ጋር ሚላል ፍላጎት ነገር አገልግሎት እንለዋለን ዛት ኢሴንሻል ኢንታንጀብል የሆነ ልናየው ማንችል ፕሮዳክት ቢሆን ታንጀብል ነው ሰርቪስ ግን ኢንታንጀብል ነው ዳዝ ኖት ሪዛልት ን ኦፍ ነው ኢስ ፕሮዳክሽን ሜ ኦር ኖት ፊዚካል ፕሮዳክት ነው ይሄ ነገር ግን ፊዚካል ፕሮዳክትም ላይሆን ይችላል ለምሳሌ የማስተማር አገልግሎት ስንሰጥ ምንድነው ፊዚካል አይደለም የምንሰጠው ነገር ሊሆን ነገር ስለሆነ ነው ዲሴንቲቭ ቸር ኦፍ ሰርቪስ ንክልድ የሚያረጋቸው ነገሮች የሰርቪስ በባህሪ ንክልድ የሚያረጋቸው ነገሮች ምንድን ናቸው ኢንታንጂቢሊቲ አለ ኢንሰፓሬቢሊቲ አለ ቫሪያቢሊቲ አለ ፐርሳቢሊቲ ኦፖዚቱ አስጎልሶ አለ ማለት ነው እስቲ ለማየት ንሞክር እያንዳንዱ ለማየት ስንሞክር ዘፊቸር ኦፍ ኢንታንጂቢሊቲ የሚያሳየው ነገር ምንድን ነው ሽር ሰርቪስ ካኖት ቢ ዲፋይን ኢን ዘተርምስ ኦፍ ፊዚካል ዳይሜንሽን ንጹ የሆነ አገልግሎት በፊዚካል ዳይሜንሽኑ ምንድን ነው ዲፋይን አይሆኑም በዛ አይገመትም ዘከስተመር ካልሆሲ ኦር ዘን ቢፎር ፐርስ ከመክፈላቸው በፊት ከስተመሮች ያንን ነገር ማየት አይችሉም ሰርቪስ አገልግሎቱም ማለት ነው ዘ ነው ስንል የማይለያየ ነው ስንል እንደ ሪፈር የሚያደረገው ፕሮዳክሽን ኤንድ ምርትና ተጠቃሚነት ሰርቪስ አር ኢንሰፓሬብል ናቸው ዘ ሴልክ ኦከርስ ጀስት ቢፎር ቦዝ ነው ማለት ሽያጩ ወይም ምርቱ ሊሆን ይችላል ከዚ በፊት ግን መገኘት መቻል አለበት ሌላው ዘሰርቪስ ሃይሊ አቬሌብል ቢኮዝ ኦፍ ዘ ዲፔንድ ሁ ፕሮቫይድ ዘም ሰርቪስ ሃይሊ ቫሪያብል የሚሆኑት ወይም የተለያየ ሊሆን የሚችሉት ምክንያትም በሚያቀርባቸው ሰዎች ነው ይህን የትምህርት አገልግሎት በሚሰጡ ቻናሎች ላይ ታዩታላቸው ይህ ነገር ን ዘ ዌር ዘ አር መቼና ምንጊዜ ነው ቤት ነው ፕሮቫይድ የሚደረጉት ለምሳሌ የሆነ አገልግሎት ስንሰጥ የት ነው ያ ነገር የምናገኘው አሁን ናሽናል አይዲ ለመውጣት የምትፈልጉ ተማሪዎች ካላችሁ የት ነው የምታገኙት አገልግሎታችሁ አዲስ አበባ ሆይር የሚለው መለሰ ሁይን የሚለው ደግሞ መቼ ነው የምታገኙት አስራ ስምንት ዓመት ሲሞላችሁ መቼ በከሰኙስ ካር ባለው ቀር ምናምን ዘወይ እንደዛ ማለት ነው እንግዲህ ይህን ይመስላል ቤዝዶን ዘ ሰርቪስ ካራክተራይዝድ የሚያደርጋቸው ነገሮች አሉ ሰርቪስ ባህሪዎች አሉት ሲዌሽናል ነው ሁኔታዎችን መሰረት ያደረገ ነው ዲፊካልቱ ሜር ነው አገልግሎትን የሆነው ሰዎች የሚሰጡን ነገር ሜ ማድረግ አንችልም ምክንያቱም ሰዎች የሚሰጡ ነገር ከአቅማቸው ነው አሁን ለምሳሌ ይህን ትምህርት ሳዘጋጅ በቻልኩት አቅም ያለኝን ሪሶርስ ተጠቅሚ ነው አደለ ስለዚህ ሜር ልታረጉት አችልም በቃ ምናልባት ከስተመር ሳርቲፊኬሽናችሁን እኔ ኮሜንት ላይቼ ሜር እያደረጉ የተሻል ነገር ለመስራት እንደሞክረው ሳብጀክቲቭ ነው ኢንፍሉንስ ድቫይ ሰርቪስ ፕሮቫይደር ነው በአቅራቢውም ይሄ ሰርቪስ ፕሮቫይደር በአቅራቢው ሜር ሊደረግ ይችላል ማለት ኢንፍሉንስ ጫና ሊደረግበት ይችላል እኔ ይህን ትምህርት አዘጋጅ ሳቀርብላችሁ ለእናንተ ኢንፍሉንስ ላደረገው ይችላል ማለት የማይረባ አርጌ ላቀርበው ይችላለ የሚረባ ይችላል ማለት እንደ ሁኔታው ነው እሱን ነገር ለማሳየት ነው ኢንፍሉንስ ይደረጋል ማለት ሌላው ዘ ኮንሴፕት ፍ ከስተመር የከስተመር ኮንሴፕቱ ከስተመር ማለት ምን ማለት ደንበኛ ማለት ፐርሰን ነው ኦርጋናይዜሽን ነው አንድ ግለሰብ ሊሆን ይችላል ወይም ድርጅት ሊሆን ይችላል ዘ ባየር ሰርቪስ አይዘር ፎር ኦር ዘ ነው ደንበኛ የምንለው ግለሰብ ወይንም ድርጅት ሊሆን ይችላል የእኛን ምርት የሚገዛ ና የሚጠቀም ወይንም መልሶ የእኛን ምርት የሚሸጥ በሙሉ ከስተመር እንለዋል ከስተመር አር ካምቢ ኢንተርናል ሊሆን ይችላል ከስተመር ኢንተርናል ነው ስንል ሜምበር ኦፍ ኦርጋናይዜሽን ድርጅት አንድ አባል ሊሆን ይችላል ኤክስተርናል ስንል ደግሞ ከስተመር ካሚንግ ፍሮም ማውስሳይድ ከውጭ የመጣ ከሌላ አካባቢ የመጣ ሊሆን ይችላል የምናመርተው ምርት ላይ የሚጠቀሙት እዚሁ ማለት ከስተመር ኢንተርናል ነው ስንል አሁን የዚህ ቻናል የዩቲብ ቻናል ቤተሰቦች ያላቸዋል አስ እንደ ኢንተርናል ነው ብለን ብናስብ እናንተ ተጠቃሚዎች ናቸው ሜምበር ፍ ኦርጋናይዜሽን የዚህ የዩቲብ ቻናል ቤተሰቦች ስለ እንደዛ ተጠቃሚ ናቸው ኤክስተርናል ነው ስንል ደግሞ ሰብስክራይብ ሳያደረጉ ማየት እንችላለን ልክ እንደዛ በድርጅት ስናይ ደግሞ የሆነ ወተት ተዋጽኦ የሚያመርት ድርጅት ላይ እዛው ሰራተኞቹ ወተቱን የሚጠቀሙ ከሆነ የሚገዙ ከሆነ ከስተመሮቹ ኢንተርናል ናቸው ከውጭ መቶ የሚገዛ ሰው ደግሞ ማህበረሰቡ ኤክስተርናል ነው ከዚ አንጻር ተረዱት እሺ ሌላው ማየት ያለብን ነገር ስትራቴጂክ አርኪቴክቸር ሚል ከስተመር ሰርቪስ ዴሊቨሪ የመጨረሻው የምናየው ነገር ምንድን ነው ኳሊቲ ጥራት ያለው ከስተመር ለደንበኞቻችን በምን መልኩ ነው ጥራት ያለው አገልግሎት ማቅረብ የምንችለው ሲሆን የመጀመሪያው ስታብሊሽን ክሊር ከስተመር ሰርቪስ ስትራቴጂ ነው በባለፈው ቪዲዮ በጣም አብራርቼን ያቀረብኩላችሁ ያንን ቪዲዮ ላይ ያሉትን ሀሳቦች እዚህ ቪዲዮ ላይ እንደውም አብዛኛውን አልደገምኩ ምክንያቱም የተሻለ የተለያየ ቪዲዮ በማየት የተለያየ ሀሳብ እንድታገኙ በማሰብ የተሻል ነገር ነው እዛኛው ቪዲዮ ላይ የተሻል ነገር አለ እስቲ ያላያችሁት ካለ ፕሌሊስቱን ማየት ትችላላቸሁ አሁን ይሄ ቪዲዮ እያለቀ ስለሆነ ፕሌሊስቱ ይመጣላችኋል ኢንዱስትሪ ላይ እሱ ማየት ይችላላችሁ እንግዲህ ስትራቴጂ መንገዶቹ ክሊር ከስተመር ሰርቪስ ስትራቴጂዎች መፍጠት ለደንበኞች እንደዚህ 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 አይነት አገልግሎት እንሰጣለን በማለት ክሊር የሆነ ከስተመር ሰርቪስ ስትራቴጂ መንደፍ መቻል አለብን ኢንሹር ኮሬክት ፒፕላር ዘ ፕሌስ በቦታው ላይ ደግሞ ትክክለኛ ሰዎችን መቅጠር መቻል አለብን በቦታው ላይ ማስገኘት አለብን ዘ ኮሬክት ስኪል በትክክለኛው ሙያ እና ዴሊቨር አውስታንዲንግ ፐርሰናል ሰርቪስ መሆን አለበት ኢስታብሊሽ የሚያደርገው ደግሞ ምንድነው ክሪድ ማቴሪያል ሰርቪስ ዴሊቨሪ ፕሮሰስ የምናቀርባቸው ማቴሪያሎች የማገልግሎቶቹ ቃዎቹ ምናምን የመሳሰሉት ሊሆን ይችላሉ ክሊር ወይም ጽድት ያሉ መሆን አለባቸው ክሊር የሆነ ነገር ማቅረብ አለብን ፕሮሰስ የምናረጋቸው ፕሮሰስ የምናደረግበት መንገድ የምናቀርብበት መንገድ የተሻለ ነገር ሊሆን ይገባል ኢምፕሩቭ ኢንዘተርምሶ ፕሮሰስ ኦፍ ኢምፕሩቭመንት ነው ኢምፕሩቭ የምናደረገው ደግሞ በኢምፕሩቭመንት ፕሮሰስ ለምሳሌ ሪካቨሪ ኮንቲኒስሊ በማድረግ ፓርቲሲፓተሪ ማኔጅመንት የደንበኞችን ተሳትፎ የአገልግሎት በመጠቀም ነው በባለፈው ቪዲዮ እንደነገር ኳቸው አብዛኛው የትኛውም ድርጅት ላይ ብትሄዱ ዘጠና አንድ ፐርሰንቶቹ እርካታ ላይ ሰማቸው ይችላል ከነዚያ ውስጥ ደግሞ ሰማኒያ አምስት ፐርሰንቶቹ ቅሬታቸውን ካቀረቡ ወዳ ቅሬታቸውን በመቀረፉ ተመልሰው እንደሚመጡ ከዚያ ውስጥ ደግሞ ኦልሞስት እስከ ሀያ ሶስት በመቶ እንደዛም የመሳሰሉት ተመልሰው እንደማይመጡ አዳዲስ ጥናቶችን ለማየት ሞክር ያሉ ከዚ አንጻር ነው ለደንበኞቻችን የምናቀርበው አገልግሎት አንደኛ ፑር መሆን የለበትም ፑር ሰርቪስ ማቅረብ የለብንም ሁለተኛ ደግሞ የምናቀርበው ነገር ፑር ኳሊቲ መሆን የለበትም ሩዲ መሆን የለብንም ባለጌ መሆን የለብንም ብለን በባለፈው ቪዲዮ ሁለት ቻፕተር እንግዲህ ይህን ቪዲዮ ጨርሰናል ለዛሬ ይህን ይመስላል ያዘጋጀላችሁ ቪዲዮ ምናልባት እዚህ ላይ መናገር የንፈልገው ነገር ከዚህ በፊት ሁለት ቪዲዮ ሰርች የላቸዋለሁ ይህን ቪዲዮ ለመስራት ያስፈለገኝ ዋናኛው አላማ በባለፈው ቪዲዮ ላይ አንድ ሁለት ሶስት ኮሜንቶች ላይ ረ በጣም ፈጥነህብናል የሚል ነገር ስለነገራችሁኝ በተሻለ ረጋ ለማስረዳት ሞክር ያለው ኦልሞስት ከአንድ ሰዓት በላይ የረዘመ ቪዲዮ እንደሆነ ይገባኛል ተማሪዎች ናቸው ይህ ነገር በደንብ ለመረዳ ሞክሩ አንብቡት የተሻለ ነገር ለመስራት እንግዲህ በትምህርቱ ማሪፍ ነገር እንደምትሰሩ ተስፋ አደርጋለሁ በቀጣይ ሳምንት ላይ ኦልሞስት ነገ ወይ ከነወደ ይመስለኛል አላቅም ቪዲዮ እንዳለ ቀለቅላችኋለሁ ጥያቄዎች አዘጋጅቻለሁ በየቻፕተሩ እነሱ ነገር ማግኘት ትችላላችሁ ምናልባት ሀሳብ አስተያየት ጥያቄ ካላችሁ እዚህ ኮሜንት ላይ ማስቀመጥ ትችላላችሁ በቴሌግራም አድራሻይም አስቀምጥላቸኋለሁ ከታች በሱም ሀሳብ አስተያየታቸውን እንዲሻሻል የሚፈልጉት ነገር ካለ ማስቀመጥ ትችላላችሁ ኢንዲስክሪን ላይ ያሉትን ቪዲዮ ማየት እንዳትረሱ በቀጣይ ቪዲዮ እንገናኛለን መልካም ጊዜ መልካም ቆይታ